ዲያቆን እንዴት አለ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን አደረሰ። ላለፉት በዓላት አልተገናኘንም ረጅም ጊዜ። ሰላም ነህ? እንኳን አብሮ አደረሰን፣ እግዚአብሔር ይመስገን። አሚን። ሀገሬ ደርሰ መጣህ አሉ። ኦኬ፣ ሀላባ ነው እንደ ያንቺ ሀገር? አዎ አዎ። አዎ፣ ሀላባ ደርሰን ልዩ ጉባኤ ነበረን። እንዴት ነበረ ህዝቡ? ያለው ነገር ያው እስቲ ግለጥልን፣ ስላለው ነገር ንገረን። ሰፋ አድርጌ መጨረሻ ላይ ብናገር ይሻላል፣ ለምን ከጀመርኩ አያልቅ። ስለዚህ ምን እናርግ? ጥያቄዎችን እንቀበልና ወደ መጨረሻ ላይ እናወራለን። ችግር የለው፣ ችግር የለው። እሺ፣ እኔ ጥያቄ አንተን መጠየቅ እችላለሁ? ይቻላል። መች ነው የምታገባው? ቀኑና ጊዜው ቢነገረን። ጥያቄ ስላልክ ያው ጥያቄ ነው፣ ምንም እንዳታንገራግር ፕሊዝ። እሺ፣ ከስር መሲ ተስፋዬ አካውንት ላክልን፣ እኔ ያላሱ ይችላሉ። እሺ፣ እታችን እናመሰግናለን። በውስጥ መስመር ጻፊልኝ ፕሊስ። እሺ፣ አሁን ያልሽውን ራሱ በውስጥ አካውንት ላክልኝ ብለሽ ጻፊልኝ፣ ስለምረሳ ስወጣ ልረሳ ስለሚችል ማለት ነው። እሺ፣ ጥሩ ጥያቄ ነው። እሺ፣ ማዘር ይመለስ ጥያቄ። እኔ የማገባበትን ቀን እኔ አልናገርም። ለምን መሰላችሁ? እንግዲህ አንዳንድ ነገሮች ድንገተኛ ሲሆኑ መልካም ነው እና እንደ መንፈሳዊነት ደግሞ እነዛ ነገሮች ፈተና እንዳይኖራቸው፣ ፈተና እንዲርቅ፣ ነገሩ ተስተካክሎ የተቃና እንዲሆን በፈቃድ እግዚአብሔር ለዛች ቀን ደግሞ ሁላችንም እንድንደርስ ቀኑን ቆይ በዚህ ቀን ነው አንልም። ዓመተ ምሕረቱም ስንት ነው አንልም። እና ምን እናደርጋለን? ድንገት ልክ ሽምግልናው ምኑ ተጠናቆ ካለቀ በኋላ ላይቭ ከፍተን አብረን እየዘመርን በቃ በዚህ ቀን ነው የምትችሉ ነው እንባባላለን። እንደዛ ብናደርግ ይሻላል። አልተመለሰልኝም። አይ አልተመለሰልኝም። እሺ እሺ፣ እኔ ሰኒን ጠይቃታለሁ በውስጥ። እሺ እሺ፣ ችግር የለውም። እሺ መልካም፣ ወደ ጥያቄዎች እንሂድ። እሺ ጥያቄዎች እንቀበል። እሺ ኮኬት ይሰማል? ኮኬት አይሰማም? ይሰማል፣ ይሰማል። እሺ ጥያቄሽ ምንድን ነበር? እሺ ሰላም። ቅድም ይቅርታ ከገባሁኝ በኋላ ላይ ሚቱን ሳላጠፋ ይቅርታ። የስ ስትይ የነበርሽው ልጅ አንቺ ነሽ? እሺ። አዎ ልጅቷ ስመጣብኝ ስጠሩኝ ነው። ይቅርታ። እሺ ምንድን ነበር ጥያቄሽ? ጥያቄ ምንድን ነው? ማህበር የጽዋ ማህበር ማለት ነው። የጽዋ ማህበር ቤተክርስቲያን አጥቢያችን ያለ ቤት ለቤት ማድረግ እንችላለን። ቤት ለቤት የሚዞር የጽዋ ማህበር አለ እና በዙሪያ እዛ አካባቢ ቅርብ ቤተክርስቲያን እያለ እንደዛ ማድረግ እንችላለን። የመጀመሪያ ጥያቄ እሱ ነው። ሁለተኛው ጥያቄ መጽሐፍ ቅዱስ ማለት ነው። ይሰማል አይደል? አዎ ይሰማል። መጽሐፍ ቅዱስ ለምንድን ነው ማለት የሆነ ጠጠር ለምን አለ? ማንም ሰው አይቶ ተአንብቦ መረዳት እንዲችል ሆኖ ለምንድን ነው እሱ ያለ ተጻፈ ያልተጻፈው ይባላል አላቅም። ብቻ ግን የሆነ ያየው ሰው እንዲረዳው አይነት ሆኖ ለምን እንትን አላለም? ለምን ጠጠር አለ? ወይ ደግሞ ለምን ትርጉም አስፈለገው? ለምን ቀለል አድርጎ ሁሉም ሰው እንትን አላለም? ምክንያቱም ይህን ጥያቄ ያሰብኩትኝ በጣም ብዙ ሰው መጽሐፍ ቅዱሱን አንብቦ የራሱን ፍቺ ሲያደርግ ያም የራሱን ሲያደርግ ለምን ግልጽ ቢሆን ኖሮ ይሄ ላይሆን ይችላል ብዬ ስላሰብኩኝ ነው። እና ያው አላቅም እንግዲህ ውስጤ ጥያቄ ስለተፈጠረ ነው። አመሰግናለሁ። እሺ እሺ። በእምነት የሚል አካውንት ከስር የሶስት ሰው ይችላለው። ኦኬ፣ በእምነት የሚል አካውንት ላገኝ አልቻልኩኝም። ሌላ አንድ ጥያቄ ደግሞ። እሺ ጨምሪ። ጉዞውን ማለት ነው ከክልል ከተማ የለም። አሁን ለመቻል ከክልል ከተማ ግድ አዲስ አበባ መሆን አለበት። መኪና ከክልል የሚነሳ የለም። ለምሳሌ አዳማ።
እነዛ የለም። ነገር ግን ቀረብ ብሎ መሰማት ማለት ትችላላችሁ። ተመዝግባችሁ ለምሳሌ መኪናው ከአዲስ አበባ ተነስቶ ወደ ሶዶ ሲሄድ በቡታጅራ በእንደዛ መኪና ይሄዳል እና በሚሄደው መስመር ላይ እዚህ አካባቢ ይጠብቃል ገባ በሚለው እንትን ማለት ይችላላችሁ። ይህን ያውሱ እናቆየውና ሁለቱ ጥያቄዎችን መልሰው ለዲያቆናት ይድልስ። እኔ ከቅድም ጀምሮ ስታሽ ስለነበር ዲያቆናት ይመልሱልሻል። የጽዋ ማመራትን ከቤተክርስቲያን ውጭ ባሉት ቦታዎች ላይ ማድረግ እንችላለን አንደኛው። ሁለተኛው ደግሞ መጽሐፍ ቅዱስ ለምንድን ነው ሰው ልጅ በሚረዳው መልኩ በደንብ ያልተጻፈው? ትንሽ ጠጠር ለምን አለ የሚል ጥያቄ የታችን በቅነት አንስታለች። ዲያቆናት ይሄ ያሉ ይመቾታል? እሺ እሺ፣ ፈለገይ አለው። አይ ቲንክ በምኒ እናቃታለን መሰለን። ከስር ከወጣችም ችግር የለውም፣ እኔ ኮንታክት ላስደረገ እችላለሁ ካገኛትም። ጥሩ ጥሩ። እሺ የመጀመሪያው ብዙ ጥያቄው አልተረዳሁትም። ሁለተኛውን ነግሬሽ የመጀመሪያውን በደንብ ወይ ታስረጅን ይሆናል እና ሁለተኛው ላይ ይሻለኛል እኔ እና የመጽሐፍ ቅዱስ ትርጉም ለምን አስፈለገ የሚል እና ሁለተኛ ደግሞ ጠጠር አለ ለምን ቋንቋው ጠጠር አለ የሚል ነው አደለ? ኮኪዬ የመጀመሪያው ሁለተኛው ጥያቄሽ ለዛ መሰለኝ። ሁለተኛው ጥያቄ መጽሐፍ ቅዱስ ለምንድን ነው የሰው ልጅ በሚገባው መልኩ ያልተጻፈው? እንደዛ ነው። ግልጽ ሆኖ ለምን አልተጻፈው? አይቶት ለምን ይዟል የሚል አሳብነት። የመጀመሪያው ጥያቄ ልድገመው እንዴ? እኔ ይመልሷለሁ፣ ችግር ዲያቆናት ይመልሱ። እሺ ምንድነው? ቆንጆ ጥያቄ ነው። የመጀመሪያው ነገር ምንድን ነው? መጽሐፍ ቅዱስ በእርግጥ ግልጽ ሆኖ የተጻፈው ግን ቋንቋዎቹ፣ ቃላቶቹ ምናልባት አሁን ሞደርን ላንጉጅ ላይ ላናገኛቸው እንችላለን፣ ወይም ደግሞ ጠጠር ያሉ ቋንቋዎች ሊሆኑ ይችላሉ። ይሄ ደግሞ መጽሐፉ የተጻፈበትን ጊዜ የሚያመለክት ነው። መጽሐፉ በአሁን በሞደርን ላንጉጅ አይደለም የተጻፈው፣ በፊቱ የቋንቋ ስርዓትና ሕግ ስለሆነ የተጻፈው። ከዛ በኋላ ደግሞ በትርጉም ውስጥ ስላለፈ ምናልባት አንዳንድ ጠጠር ያሉ ነገሮች ልናገኝ እንችላለን። ግን በዋነኝነት ምንድን ነው ትልቅና እዚህ ጥያቄ ላይ ማየት ያለብን ነገር ምንድን ነው? መጽሐፍ ቅዱሱን ቤተክርስቲያን እስከሰጠችን ድረስ አብሯ ምን ትሰጠናለች ማለት ነው? ትርጓሜ ትሰጠናለች ማለት ነው። ያ ማለት ቴክስት የሚባል ነገር አለ፣ ልብ በሉ። ከዛ ደግሞ ኮንቴክስት የሚባል ነገር አለ። ጽሁፉ ከላይ ያለውን ጽሁፍ የምናየው እንደዚሁ ደግሞ የምንረዳው አይነት ነገሮች አሉ፣ የምንፈታቸው ነገሮች አሉ። ከዛ በኋላ ደግሞ እነዛ ጽሁፎች እግዚአብሔርን ሀሳብ የያዙ ስለሆኑ ደግሞ የእግዚአብሔርን መረዳት ወይ የእግዚአብሔርን ሀሳብ ደግሞ የምንረዳበት ደግሞ ምን ይባላል? ትርጉም ይባላል ማለት ነው። የትርጓሜ ጽንሰ ሀሳብ ምንድን ነው? ባጭሩ ቴክስቱን ወደ ኮንቴክስቱ መመለስ ማለት ነው። የተጻፈውን ጽሁፍ አውዱን ይዞ ጠብቆ መረዳት መቻል ማለት ነው። ያን መረዳት የምናገኘው በቤተክርስቲያን ውስጥ ነው። እንዳልሽው እህታችን በአንድ መጽሐፍ ቅዱስ ውስጥ ብዙ አይነት መረዳቶች ይኖራሉ፣ በሰዎች ውስጥ ማለት ነው። ያን መጽሐፍ ቅዱስ ብትሰጪ ለብዙ ሰዎች ብዙ መረዳቶች ይኖራሉ። ወደኋላ መለስ አድርጌሽ ግን ማንን ትመለከቻለሽ? ለምሳሌ በቀደሙት ጊዜ ነበሩ ርዕሰ መናፍቃን የሚባሉት እነ አርዮስን ትመለከቻቸዋለሽ። እና የመጽሐፍ ቅዱስ ጥቅስ ይዘው ነው ወደ ምንፍቅና የገቡት። ኦኬ፣ ወደ ምንፍቅና የገቡት የመጽሐፍ ቅዱስ ጥቅስ ይዘው ነው። እውነት ለነሱ ቋንቋው ቅርብ አልነበረም ወይ? ነበረ። ቋንቋው እንዳሁኑ ለእኛ እንደውም ትንሽ ጠጣር እንደሆነው ለእነሱ ጠጣር ነው? አይደለም። እነሱ ሞር ይረዱታል። ለምን? በእነሱ ጊዜ በነበረ ቋንቋ ስርዓት ስለሆነ የተጻፈው ማለት ነው። ግን ምኑን ነው የእነሱ አለመረዳት? ቴክስቱን ከኮንቴክስቱ ዲታች አድርገውታል፣ ለይተውታል። ገብቶሻል አይደለ? ኮኪዬ ሊናገር የፈለገውን ነገር መጽሐፉ ሊናገረው የፈለገውን ነገር የራስሽን መረዳት ካስቀመጥ ከመጽሐፍ ቅዱሱ ሀሳብ ከእግዚአብሔር ሀሳብ ትውጫለች ማለት ነው። ለዛ ነው አርዮስ ሲነሳ የተነሳ መጽሐፈ ምሳሌ ላይ ስለ ጥበብ ፈጠረኒ የሚለውን ገንጥሎ ተነሳ። ከስርም ከላይም ያለውን ነገር ሳያነብ ተነሳ፣ የራሱን አይነት የምንፍቅና መረዳት አስቀመጠ ማለት ነው። ልክ የራሳችንን መረዳት ስናስቀምጥ ከባድ የሚሆነው ለዛ ነው ማለት ነው። ስለዚህ ትርጉም የሚያስፈልገው ለምንድን ነው? የእግዚአብሔርን ሀሳብ የቤተክርስቲያንን ትምህርት ቀጥታ ለማግኘት። ያን የምናገኘው ራሱ ከማን ነው? ከቤተክርስቲያን ነው። ለምን? መጽሐፍ ቅዱስ የቤተክርስቲያን ነው። ስለዚህ የምትተረጉመውም የምታስተምረውም የምትመራበትም ሲጠብቅም ሲላላም ያለውን ትርጉም የሚሰጠውን ትርጉም ሁሉ የምትናገረው የምታስተምረው ባናት ማለት ነው፣ ቤተክርስቲያን ናት ማለት ነው። ስለዚህ ይህን ነገር የምናገኘው ቤተክርስቲያን ውስጥ ሆነን ነው ማለት ነው።
ገብቶሻል። እንደውም ሊቁ አባታችን ቅዱስ ኤፍሬም ምንድነው ያለው? ልክ እንደ መስታወት ናቸው እና ከላይ ያለውን ነገር አይተን ብቻ ሳይሆን ከውስጥ ደግሞ መንፈሳዊ የሆነ መረዳቱን ደግሞ የምንረዳባቸው ትልቅ ሚረር ልክ እንደ መስታወት ናቸው። እንደውም ዘ ስክሪፕቸር አር ላይድ አውት ላይክ ሚረር ብሎ ቅዱሳት መጽሐፍት እንደ መስታወት ሊያገለግሉን የተቀመጡ ናቸው። የጠሩ አይኖች ያሉ ሰው ደግሞ በውስጣቸው ያለውን ምን ይመለከታል? እውነት ይመለከታል ብሎ ቅዱስ ኤፍሬም በመዝሙሩ ላይ አስቀምጦልናል ማለት ነው። ስለዚህ ዋናው ነገር ምንድን ነው? ጽሁፉ ከላይ ያለው ጽሁፉ ብቻ ሳይሆን ኮንቴክስቱንም መረዳት ያስፈልጋል ማለት ነው። እነዚህ ጽሁፎች በጊዜያት በዘመናት በነበሩበት የቋንቋ ስርዓት ውስጥ ከባባድ የሆኑ ቋንቋዎች አሉ። ከዛን አሁን ወዳለንበት ቋንቋ ሲተረጎሙ ምናልባት ጠጠር ይላሉ። ለምን? የጊዜ ልዩነት አለው። ስታስቢው ከ1700 ዓመት በላይ ሆኖታል ኦኬ ከተጻፈ ማለት። ስለዚህ የቋንቋ ጥረቶች ይኖራል። እንኳን እሱ አይደለም አማርኛ ላይ ራሱ ክሪስቶሎጂ ላይ በጣም እንግዲህ ዲያቆንም ያውቃሉ እና ፈለገየ የክሪስቶሎጂ ላይ በጣም ለማስረዳት በጣም ችግር የሚሆነው ነገር ምንድን ነው? ቋንቋ ነው። ቋንቋ በጣም እጥረት ይኖራል ለማስረዳት አንድ ነገር ማለት ነው። ስለዚህ ያ ቋንቋ ሲተረጎም ጊዜውን ያማከለ መሆን አለበት። ሁለተኛ ነገር ደግሞ ሶርሱን ያማከለ መሆን አለበት እና መጽሐፎቹ የተጻፉትን እነዚህ ቅዱሳት መጽሐፍት የተጻፉት ያው በጣም ኢንሸንት የቆዩ ስለሆኑ ለዛ ቋንቋቸው ትንሽ ስትሮንግ ይሆናል። ሀሳባቸው ትርጉማቸው ግን ምንድን ነው? ከቤተ ክርስቲያን መረዳት በትውፊት የመጣ በትውፊት የተቀበልነውን ያንን ትምህርት መረዳት በቃልም በትምህርት በስብከትም የመጣውን ያንን መረዳት ከመጽሐፍ ቅዱስ ጋር ቤተክርስቲያን ምን ብላናለች? ሰታናለች ማለት ነው። ስለዚህ መጽሐፍ ቅዱስ ስናነብ እንደ ግል የሚባል ፍቺ የለም። ልክ ከ16ኛው መቶ ክፍለ ዘመን በኋላ እንዳለው ሉተር እንዳስነሳው አይነት ዶክትሪን የለም። እንደ ግል የሚባል መፈታት የለም። ቤተክርስቲያን መጽሐፉን ሰጠችን፣ ዝም ብለን ብቻ ቻው ብለን መሄድ አይደለም። አብረን ምን እንቀበላለን? ትርጉሙንም እንቀበላለን። ቤተክርስቲያን ማለት ነው። የተመለሰልሽ መሰለኝ ኮኪ፣ ካልተመለሰ ዲያቆን ጨምርልሻል። እግዚአብሔር ያክብርልን። ዲያቆኔ እናመሰግናለን። ጥያቄው ትንሽ በተቃራኒ ነው። በጣም የሚገርምሽ ኮኬት፣ የእግዚአብሔር ቃል የሰው ልጅ አይምሮ በሚረዳው መልኩ ነው የተጻፈው። ልል የፈለግኩት ምንድን ነው፣ የእግዚአብሔር ክብር የእግዚአብሔር ገናናነት ከተጻፈውን በላይ ነው ባጭው። ለእኛ የተጻፈው እኛ በምንረዳው ልክ ነው። ለምንድን ነው ትንሽ እንደው ጠጠር ያለ ሆነብን ምናምን ያለው ቃል ስረዳሽ፣ ለምንድን ነው ትንሽ ከበድ ያሉ ሀሳቦች የኖሩት? ምክንያቱም በአይምሮችን ልክ የምናስባቸው ነገር እኛ የምንፈልጋቸው አይነት ተረተሮቶች አይደሉም የተጻፉልን። ነገር ግን መጽሐፍ ቅዱስ እውነተኛ የሆነውን የእግዚአብሔርን ክብር በትክክል በቃ በሚገባው ልኩ የሚገልጸው መጽሐፍ አይደለም። እንደውም ይልቁኑ ለእኛ በምንረዳው መልኩ ነው የተጻፈልን። እንዲያቆኑ እሱን ጥሩ መልሰውታል። ስለ ጽዋ ማህበሩ ደግሞ ያነሳሽው ጥያቄ የጽዋ ማህበር ቤተክርስቲያን ነው መሆን ያለበት ወይንስ ቤት ነው መሆን ያለበት የሚለውን ሀሳብ ቦታው አይደለም ማተር የሚያደርገው፣ በምትሰበሰቡ ሰዓት የምታደርጉት ስርዓት ነው ማተር የሚያደርገው። ምን ለማለት ፈልጌ ነው? ሰዎች የጽዋ ማህበራቸው ቤት ውስጥም ሆኖ ስርዓት ባለው መልኩ የጽዋ ማህበር ለመስከር የጽዋ ማህበርን ሐሜት ለመተማማት የጽዋ ማህበርን እንግዳ የሆነ የቤተ ክርስቲያን ስርዓት ያልሆኑ ነገሮችን ልምምድ ለማድረግ የሚጠቀሙት ከሆነ ቤትም ቤተ ክርስቲያንም የትም ባይሰበሰቡ መልካም ነው። የትም ባይሰበሰቡ የጽዋ ማህበር ስርዓት ባለው መልኩ ግን ህብረቱ ስርዓት ባለው መልኩ የሚሰበሰብ ከሆነ ግን ቤት ውስጥም ቢሆን ከእነሱ የተሻለ ቃለ እግዚአብሔር የሚያክሰው ጠርተው ከእነሱ የተሻለ እውቀት ያለውን ሰው እንዲያስተምራቸው አድርገው በተሻለ መልኩ መንፈሳዊ ህይወታቸው የተሻለ ደግሞ እንዲሆን ያደርጉበታል። ትልቁ ነገር መተዋወስ ነው። ማህበሩ መተዋወስ ነው ያለበት። ምኑን? አንዱ ከአንዱ ምን ማድረግ እንዳለበት መነጋገር፣ ሲሰበሰቡ ጀስ ከመብላት ከመጠጣት ባለፈ ስጋ ወደሙ መብላት እንዳለባቸው፣ የቅዳሴ ጸሎት መሳተፍ እንዳለባቸው፣ በኪዳን ጸሎት መሳተፍ እንዳለባቸው፣ እነዚህ ነገሮች እርስ በርሳቸው የተያዩ የተሳሰቡ እንዲረዳዱ ነው ማህበር የሚጠቅም። ስለዚህ አንዱ ሲደክም አንዱ እንዲያበረታ ነው ትልቁ የማህበር ጥቅም። እና እንግዳ የሆኑ ነገሮችን ግን የሚፈጸሙ ከሆነ ግን የትም ባይሰበሰቡ መልካም ነው። ኮኬት እህቴ ምናልባት መልሰንልሽ ይሆን የዘለነው ነገር ካለ አስታውሽኝ ፕሊዝ።
እሺ አመሰግናለሁ። የማህበሩ ተመልሶልኛል። ያው እኔ ለማየት የፈለግኩት ብዙ ጊዜ ቤተክርስቲያን አድርጉ ይባላል እና ቤተክርስቲያን አካባቢያችን እያለ ቤት ለቤት ደግሞ ጽዋም ይደረጋል እና ያ ልክ ነው ወይ የሚለውን ነበር ለማለት የፈለግኩት። የትም ቢሆን ዋናው ማተር ምርቅ ስርዓቱ ነው። እሺ መጽሐፍ እንትኑ ላይ ግን ግልጽ ካላረኩት ጥያቄን በጣም ይቅርታ በማርያም እንዳታዘበኝ። ግን ለማለት የፈለግኩትኝ ግልጽ ቢሆን ማለት ግልጽ ቢሆን ስል ለምሳሌ ወይ አንድ ቤት ግልጽ ቢሆን ስል ለምሳሌ እንትና በዚያ ተወልዶ ከዛ እንደዚህ ሆኖ በቃ ቀጥ ያለ ነገር ቢሆን በእንትን ባይል ማለት ለምሳሌ ምን ታሪክ ልጥቀስ? ስለ ኢየሱስ ክርስቶስ ቢሆን ቀጥታ ካብ ኦማይ ጋድ ምን ብዬ ልግለጸው? ተረድተኸኛል? የሆነ በቃ ቀጥ ያለ ነገር በዚህ እንደዚህ ተወልዶ ከዚህ በአብ ልጅ ነው ግልጽ የሆነ ነገር ቢሆን ብያስብ ነው ማለት። እንዴት ነው እሱ? አግኝተኛል ሀሳብሽ ተረድቶኛል። ምንድን ነው ልክ የሆነ ነገር ቢኖር ኖሮ ሁሉም ሰው ባልሳተ ነው፣ ሁሉም ሰው ባልተሳሳተ ነበር ለሚለው ሀሳብ እሱ ምን አለ መሰለሽ። እሺ ናት የቀጥል ነው። ይቅርታ አድርግልኝና እኔም በጣም ሀሳብ ገብቶኛል። እና ለምሳሌ ኮክዬ በጣም ቀላል ነገር ልንገርሽ። ለምሳሌ ሁለተኛ ጴጥሮስ ላይ ዲያቆንም ሲጠቅሱት ሰምታችሁ ሊሆን ይችላል ከዚህ በፊት እና ከዚህ በፊትም ይጠቀሳል። ሁለተኛ ጴጥሮስ ላይ ስምንት ነፍስ የዳኑበት ውሃ ይላል አደለ? ለምሳሌ በቃ ግልጽና ግልጽ ነው። በቃ ስምንት ነፍስ የዳኑበት ውሃ ይላል። ስለዚህ ይህ ግልጽ የሆነ ነገር የምንረዳበት መንገድ ነው የሚሳሳተው። እንዳልኩሽ መጽሐፉ ግልጽም ቢያስቀምጠው የሰዎቹ መረዳት ነው ዋናው። ኦኬ ትርጉሙ ከቤተ ክርስቲያን ውጭ ከሆነ የተሳሳተ አይነት መረዳት ነው የሚኖረን። አሪዮስን የጠቀስኩልሽ ለዛ ነው። ትቤ ጥበብ ፈጠረኒን ሲያነሳ መጽሐፈ ምሳሌ ምዕራፍ ስምንትን ሲያነሳ ለራሱ መረዳት ተጠቀመው። ቃሉ እኮ አለ፣ ቃሉ እኛም እንጠቀምበታለን፣ ግን እሱ ለራሱ መረዳት ተጠቀመው ማለት ነው። ለምሳሌ ማርቆስ 16:16 ላይ ያመነ የተጠመቀም ይድናል አለ፣ አለቀ። ግልጽና ግልጽ ነገር ነው። ግን ይህንን ለራስ መረዳት ልክ ኮንቴክስቱን ከቴክስቱ ዲታች ስናደርገው ስንለየው ልክ ቴክስቱ ያመነ የተጠመቀም ይድናል የሚል ግልጽና ግልጽ ነገር ተቀምጦ ከዛ ግን ኮንቴክስቱን ግን ዲታች ስናደርገው የራስን መረዳት እየፈጠረን እንሄዳለን ከቤተክርስቲያን ውጭ ስንሆን ማለት ነው። እንደውም ግልጽ ተቀምጦልናል አሁን ባለው ሞደርን ላንጉጅ በጣም ግልጽ ተደርጎ ተተርጉሟል። እንደውም ማለት ነው የቋንቋ አንዳንድ ቃላት ከሆነ አንዳንድ ቃላት ላይ በጣም ከባድ ሊሆን ይችላል የቃላት እጥረት ስላለ አማርኛውም ላይ ማለት ነው። ለዛ ነው ሄርሜኔቲክስ ሲሰራ ወይም ደግሞ የመጽሐፍ ቅዱስ ጥናት ሲሰራ ቋንቋዎቹን በኩር ቋንቋው ጋር ሄደን የማየት ነገር ወይ ወደ ግሪኩ እንሄዳለን ወይ ወደ ግዕዙ እንሄዳለን እንደዚህ አይነት ነገሮች ይኖራሉ የቃላት ላይ ሲኖር ማለት ነው። ግን ሀሳቡ ግልጽ ሆኖ ተቀምጦ ግን ኮንቴክስቱን ዲታች የምታደርጊ ከሆነ ወይም ደግሞ ከቤተክርስቲያን አስተምህሮ ውጭ በራሴሽ የምትፈች ከሆነ ትለያለች፣ ከመጽሐፍ ቅዱሱ ትምህርት ትለያለች፣ ትወጫለች። አሁን ላይ ፕሮቴስታንቲዝም ብቲ የተለያየ መናፍቃን የተነሱትን ብቲ እንዳለ ቃሉ ከብዷቸው አይደለም። ኦኬ ቃሉ ከብዷቸው አይደለም። ለምሳሌ ጥምቀት አያድንም የሚሉ ሰዎች ማርቆስ 16:16 ጠፍቷቸው አይደለም፣ እኛ እንደምንጠቅሱ ይጠቅሱታል። ግን የእነሱ ሀሳብ ከቴክስቱ ለይተውታል፣ ከቤተ ክርስቲያን ትርጉም ወጥተውታል። ኦኬ አውዱን ትተው በራሳቸው መፍታት ወይ ደግሞ እንደ ግሌ የተባለውን ፍቺ ፈተውታል። ስለዚህ ሁሌ የምናየው ነገር ምንድን ነው? ቴክስቱን ብቻ ሳይሆን ኮንቴክስቱንም ነው። የትርጉም ስንል ከጅምሩ ምንድን ነው የምናየው? ቴክስቱን ወደ ኮንቴክስት መመለስ ማለት ነው። ስለዚህ ግልጽ ነው ቋንቋው፣ ጽሁፉ ግልጽ ነው። ሀሳብ መረዳትሽ ግን የግልሽን አንቺም ካስቀመጥሽ በቃ የተለየ ሀሳብ ነው የሚኖርሽ። ይችን ለመናገር ነው። ቀጥሉ ዲያቆን፣ ይቅርታ። እናመሰግናለን እናቴ። ከዛ ውጪ ለምሳሌ በጠንተ ጠላታችን በዲያብሎስ አንድ ነገር መስሎ ለመናገር ያክል ሰዎች ለሚሰሩ ስህተት የእግዚአብሔር ቃል ተጠያቂ ልናደርገው አንችልም። በአጭሩ የእግዚአብሔር ቃል እውነት ነው፣ ወንጌል እውነት ነው፣ የሚሰበከው በእውነት ነው። እና ያ ትምህርት ምን ማለት ነው? ከቀደሙት አባቶቻችን ጀምሮ ትምህርቱ ተመሳሳይ ነው። ነገር ግን ቅድም ናቴ እንዳለው አንዳንድ ደካማ የሆኑ ሰዎች የሐሰት አባት የሆነው ዲያብሎስ እንክርዳዱን የዘራባቸው ሰዎች ጀስ ምን ያደርጋሉ? አንዳንዱን ክፍል ለራሳቸው መረዳት ይጠቀሙበታል ነው ለራሳቸው አይነት መረዳት ይጠቀሙበትና ያንን ስሁት የሆነ አመለካከት ሊነዙበት ይሞክራሉ።
ሊነሱበት ያ በጣም የማይሆኑ ሐሳቦችን እያነሱ ሊናገሩበት ይሞክራሉ። ለምሳሌ ከኛ ጋር ፕሮቴስታንት ወንድሞቻችን ሲወያዩ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለን ስንወያይ ሁልጊዜ የሚሰጡን መጽሐፍ ቅዱስ ጥቅስ አለ። የትኛውን? ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን በላይ በሰማይ ካለው በታች በምድር ካለው በውሃ ውስጥም ከሚመላለሰው የማናቸውንም ነገር ምሳሌ ለአንተ አታድርግ ብሏል አምላካችን እግዚአብሔር። ስለዚህ እናንተ ኦርቶዶክሳውያን ስዕላትን እየወሰዳችሁ ለራሳችሁ እያረጋችሁ ነው፣ ሰው ይሄ ጣዖት አምልኮ ነው የሚል ሀሳብን ይናገራሉ። አሁን ይህ ትልቅ ስህተት ነው። አሁን እዚህ ጋር የተፈጠረው ልዩነት ምንድን ነው? እውነተኛ የሆነ የእግዚአብሔር ቃል ስለ ጣዖታት ነው የሚናገረው፣ ስለ ስዕላት ሳይሆን ስለ ጣዖታት። በላይ በሰማይ ላይ ሲል በሰማይ ላይ አዋፍት አሉ፣ ፀሐይ አለ፣ ጨረቃ አለ፣ ከዋክብቶች አሉ፣ በታች በምድር ላይ የእንስሳት የዱር አራዊቶች አሉ፣ ከታች በውሃ ስር ደግሞ አሳዎች አሉ እና ከእነዚህ ውስጥ የማናቸው ነው እየቀረጻችሁ አታምልኩ አለ አምላካችን እግዚአብሔር። ሰው እነዚህ ፕሮቴስታንቶች ደግሞ ይሄንን የእግዚአብሔርን ቃል ወደ ምን አይነት አረዳድ ሊቀይሩት ፈለጉ? ኦርቶዶክስ ተዋህዶ ቤተክርስቲያንን በምትገለግልባቸው ቅዱሳት ስዕላትንም ጭምር ሊያካትቱበት ፈለጉ። ነገር ግን እንዳልሆነ ይበልጥ ደግሞ ሞር መጽሐፍ ቅዱስ ግልጽ ሲያደርግልሽ ኮኬት አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልን የፈነዳ አበባ ስዕልንም ቀረጽ የሚል ደግሞ ቃል ታገኛለሽ። ምን ማለት ነው? ስዕላትን አምላካችን እግዚአብሔር ስለፈቀደ መጽሐፍ ቅዱሳዊ ስለሆኑ ማለት ነው። ግን አንድ ሰው ተነስቶ የራሱን አረዳድ ጨመረ ማለት መጽሐፉ አይደለም እንዲሳሳት ያደረገው ራሱን የተሳሳተው። ኮኬ ተረድተሽኛል? አዎ፣ አመሰግናለሁ። የሚችው ቶሎ አልነሳ ብሎኝ ነው። አመሰግናለሁ። የጉዞውን ማለት ነው። ኦኬ፣ በውስጥ አወራሃለሁ። በቃ እሺ፣ እሺ፣ እሺ። እናመሰግናለን። እሺ፣ አመሰግናለሁ። ከጉዞ ጋር ተያይዞ ጥያቄ ያላችሁ ቶች ወንድሞች፣ በአጠቃላይ ኢቨን ታይም እንኳን ሳይኖረን ብወጣ በውስጥ መስመር መልእክት አስቀምጡ። መነሻ የት ነው? እስኪ ይህችን ብቻ ልጠይቅ ነው። ሁለት ቦታ ነው የሚሆነው መነሻ አዲስ አበባ ላይ ሁለት ቦታ ላይ ነው የሚሆነው። የት አካባቢ? በተለያየ ሰዓት። አንደኛው ቦሌ ሆተ ብርሃን ገርጂ ማርያም ቤተክርስቲያን፣ ከዛ አንደኛው ደግሞ እስጢፋኖስ። ኦኬ፣ በቃ አይ ከወዲህ ቀረብ ያለ ቢኖር ትልቅ ሰው ማዘርን እንትን ለማፈልጌ ነበር። በቃ እሺ፣ ቀደም ብላችሁ ብትመጡ ለምሳሌ በአስር ብትመጡ እዚህ በ11 እናንተ መኪናው በሚያልፍበት መንገድ አካባቢ የግድ እስጢፋኖስ ሆኑ የለበት። ለምሳሌ ወደ ቡታጅራ መስመር ከሆነ በነዛ መስመሮች ላይ እናንተ አለበት። እንኳን ከወደ አርሲ ነው የምንመጣው። እስቲ አዳማ መነሻ ቢሆን አሪፍ ነበረ ለኛ። እስቲ አማክራለሁ። እሺ ካል እሺ፣ አመሰግናለሁ። እግዜር ይስጥልኝ። እሺ፣ መልካም ለቀጣይ ደግሞ እድል እንስጥ። ጥያቄ ያላችሁ እህቶች ወንድሞች እድል እሰጣለሁ። ኞክ ያልሰማሁም የት ነው ጉዞ? ጉዞ የት እንደሆነ በኋላ ላይ ነግራችኋለን። እሺ፣ አንድ ጊዜ ይህን እናስቀድም። ኦኬ፣ ኢዮብ 19 እንዴት ዋላችሁ? ፈለገ ሰላም ነው? እግዚአብሔር ይመስገን። እንደምን አለ? አለን። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። እኔ እንኳን ጥያቄ ያለኝ የኪዳን ጸሎት ላይ ነው። የኪዳን ጸሎት ትርጉሙና ምንድን ነው ማለት በግዕዝ ስለሆነ አንዳንዴ መልእክቱና ምንድን ነው የጸሎቱ እንትን ለማለት ፈልጌ ለመጠየቅ። እሺ፣ ላምጣ ሶሪ መጽሐፍ ለማምጣት ሄጄ ነው። በጣም ይቅርታ። ካለው ከዛ በፊት ሀሳብ እንዲሰጡ ሶስት ወንድሞች ስላሉ ለእነሱ እድል ስጥ። መምህር ዴቭ እንደምን አሉ? ሰላም ብያለሁኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰላም ለሁላችሁ ይሁን። እንደምን ዋላችሁ? እንደምን አደራችሁ? በያላችሁበት እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወንድማችን ኢዮብ የኪዳን ጸሎት ምን ማለት ነው? ሁልጊዜ የሚባለው በግዕዝ ስለሆነ በአማርኛው አባቶቻችን ካህናት ምን እያሉ ነው በኪዳን ሰዓት ጸሎት የሚያደርጉት የሚለውን ሀሳብ ጠይቆናል።
በዛ ላይ የሚያነሱት ሐሳብ ካለ ለእርሱ ምድል እሰጣለሁ። ከዛ ልንፈታው እንችላለን። ብዙ ጊዜ ኪዳን ጸሎት እንግዲህ የሚደረገው ከቅዳሴ በፊት ባለው ሰዓት ነው። አባቶቹ የሚሉት ቅዳሴ ላይ አሐዱ አብ ሲባል ብቻ ሳይሆን እንደው ኪዳን ላይ ድረሱ ነው የሚባለው እና ቃል ኪዳን የተባለችው እመቤታችን ቅድስት ድንግል ማርያም ለምሳሌ በመጽሐፍ ቅዱስ ዮሐንስ ወንጌል ላይ እንደምናየው from the seven last words of Christ መስቀል ላይ ለዮሐንስ ለቅዱስ ዮሐንስ እነሆ እናትህ ባለው መሰረት እነሆ ልጅሽ ባለው መሰረት ዮሐንስ እዛ ላይ the entirety of humanity represent አድርገው ነው የሚል ትምህርት አለ በቤተክርስቲያናችን እና እመቤታችን ደግሞ የኛ እናት ሆና እንደ ተስፋ የሆነች ቃል ኪዳንም የተሰጠች እናት ስለሆነች እሱን የሚያመለክት ነው። ጸሎቱን እንግዲህ ከፍተን እያንዳንዱን ነገር ማየት ያስፈልጋል። ለቅስናም አልተዘጋጀውም እና ቃሉን እያንዳንዱን እያየን ያለውን ሀሳብ ማየት ይቻላል። በነገራችን ላይ ኪዳን በግዕዝ ብቻ አይደለም፣ በአማርኛ አለው። ከራሴ ጀምሬ ስንፍና አለብን እና አናነብም አንመረምርም እንጂ እንደ ድሮ የምንለው እንደው ግዕዝ ስለሆነ አይገባኝም የምንልበት ዘመን እውነቱን ለመናገር በተለይ ዛሬ ላይ አንችልም። ገንዘብ እንኳን የለኝም፣ ሳንቲም የለኝም። ቅዳሴ መጽሐፉን ለመግዛት ለምንል ሰዎች ኦንላይን ላይ ፎር ፍሪ አለ። ቅዳሴውንም ራሱ እውነቱን ለመናገር ምናልባት ቆመን የሚባለውን ነገር በልምድ ካልሆነ በስተቀር ቁጭ ብለን ቅዳሴው ግን ምንድን ነው የሚለው ብለን ለመረዳት ዝግጁ አይደለንም። ቅዳሴውም ኪዳኑም አንድምታ አለው እና በደንብ እንግዲህ ቁጭ ብሎ ሙሉ ሀሳቡን ለማግኘት ያው መጽሐፉን እያየን አማርኛውም ስላለ ማንበብ ይቻላል። እሺ ድሉ እያለክ መምህር ዴቭ ወይ እንዴት ሰነበታችሁ? እንዴት ናችሁ? እንኳን አደረሳችሁ እያሉ ከወቀሳ ደግሞ ልጀምርና ስልክ ደግሞ አትመልስም አይደል? አይ እንግዲህ አማካ ምን ሌላ ማን አለ? የኔ አባት ስልክ ወድቆ ተሰብሮ ቢቀየሩ ስልክ ቁጥር በስንት ተጀምሮ ብቻ ነው ትላንት ማታ የደወልከው? አረ እንዲ ያልደወልኩ ልቀን የለም። በስማ መትንሳኤ በፊት ከአርብ ዕለት ጀምሮ ነው ስደውልልህ ነበር። ደውልልህ 1801145 በቃ እንትን እደውልልሃለሁ። ለማንኛውም ችግር የለውም። ዲያቆናታን የሚቀጥል እንጂ ዋ ዲያቆናት እኔን ማብራረት የሚችሉ እኛ እኮ ተስጦ ተቀባይ ነን። እንዴት ነው ቅልድ? እኛ ተንሱ ለጸሎት ሲባል እግዚኦ ተሳልን እያልን መቀበል ነው እንጂ ደግሞ ወይ ጉድ። ዲያቆናታን ማለት እመልሳለሁ። እሺ እሺ መግለስ እሺ ናቲ የድል ልስጥ ረዴ ድልዬ ሀሳብ ሰጥና እንሰጣለን እንጂ እንደ ማርያምን ዲያቆናት እያሉን ያልሰጥም ወይ ቀልድ እንዲህ ቀልድ ነው በእናታችሁ ያለም የለም እንዲህ ዲያቆን ዴት አለ ዲያቆን ፈለገ ዲያቆን ናቲ አለ ቀጥሉ እናንተ ሲጀመር እኮ ግን አማርኛ የለውም እንዴ በአማርኛ እኮ አለ አሁን ለምሳሌ ጎን ለጎን እኮ አለው እኮ የቅዳሴ ተሰጦ ላይ አሁን ብትመለከት የኪዳን ጸሎት እዛ ነው የወጣውና አማርኛ እኮ አለውና እንዴት እንደሆነ አልገባኝም። እኔ ልጁ መጠየቅ የፈለገው ምንድን ነው? ምናልባት ኪዳን የምትሏት ሆን እና ኪዳን የምትሏት ሆናለች ይችም ተቆረ የሚባለው ምንድን ነው? እንትኑ ቆይ መጽሐፉ ተዘጋጀውት አንተ በለው ዝም ብለህ አንተ በለው አንተ። ምክንያቱም እኮ የቅዳሴ አንድ ክፍል ነው ብዬ ነው። አሪፍ በቃ ችግር የለውም። ይሄ እዮብ ይታይካል አይደል? እዮባ እንግዲህ ምናልባት በደንብ እንደሚታይ እንደምንታይ ይታይ። እሺ
ይሄ የምታየው መጽሐፈ ቅዳሴ ይባላል። በቤተ ክርስቲያናችን በቅዳሴ ጸሎት በኪዳን ጸሎት እንንጠቀምበት እንንገለገልበት መጽሐፍ ነው ይሄ መጽሐፍ። እና በዚህ አሁን በመታየው መጽሐፍ ላይ የኪዳኑ ጸሎት አለ እና ምን እንደሚል ነው አሁን ታው ማወቅ የፈለከው? ብዙ ጊዜ ካህናት በግዕዝ ይሉታል። ሰው ምን እንደሚል ማወቅ ፈልጋለሁ ስላል ከአንዳንድ ነገሮችን ራፍን ለማሳየት ያክል ላሳይክ። እንግዲህ ኪዳን ጸሎት ከመጸለዩ በፊት ተፈሲ ማርያም ይደርሳል። ተፈሲ ማርያሙ በደም ከደረሰ በኋላ መልካ ውዳሴ ይቀጥላል። የዕለቱ የሰኞም ኮኔ ሰኞ፣ ማክሰኞም ኮኔ ማክሰኞ፣ ሮብም ኮኔ ረቡዕ፣ ሐሙስም ኮኔ ሐሙስ እያለ ውዳሴ ይቀጥላል። ከዛ በኋላ ኪዳን ጸሎቱ ያው ሲጸለይ ሲደረስ ቅዱስ ተብሎ ነው የሚጀምረው። አሁን የኪዳን ጸሎት የሚጀምረው ይኸው ከዚህ ነው። ይኸውልህ ይኸው ምን ይላል መሰለ መምሪያው ላይ ጸሎተ ኪዳን ዘሰለስቱ ጊዜያት ይላል። ከዛ ቄሱ ፊቱን ወደ ምስራቅ መልሶ ድምፁን ከፍ አድርጎ በዜማ እንደተሰራው ስርዓት ቅዱስ ይበል፣ ህዝቡም ቄሱን ተከትለው በዜማ በአንድነት ይበሉ ይላል። በንባብም ሳይሆን ይህን ክፍል በአንድነት በዜማ ይበሉ። ሰው በዜማ የሚለው ይኸው ምልክት አለው። ቅዱስ የሚለውን ጸሎት ካህኑ ይመራል ማለት ነው። እኔ ድምፄ ስለማያምር ነው እና ደግሞ ዲያቆናት ባሉበት ከሚሳቅብኝ ብዬ ነው የተወኩት። እና ካህኑ ወደ ምስራቅ ፊቱን አዙሮ ቅዱስ ብሎ ልክ ሲጸልይ እኛ ደግሞ ከታች ያለን ምዕመናን ከላይ ያሉ ዲያቆናትን አብረው ይህንን ጸሎት ይቀበላሉ። እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ከዘተወልደ ማርያም ቅዱስ ድንግል። ይሄ በግዕዝ ብዙዎቻችሁ ታውቁታላችሁ። በአማርኛ ግን ምን ይላል ላሳይክ። እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት ከቅዱስ ድንግል ማርያም የተወለደ አቤቱ ይቅር ይበለን። ጸሎት ይሄ ነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በመስቀል ላይ የተሰቀለ አቤቱ ይቅር ይበለን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ያው የማይሞት በሶስተኛው ቀን ከሙታን ተለይቶ የተነሳ በምስጋና ወደ ሰማይ ወጣ በአባቱም ቀኝ ተቀመጠ ዳግመኛም በጌትነት ይመጣል በሕያዋን በሙታን ይፈርድ ዘንድ አቤቱ ይቅር ይበለን። ለአብ ምስጋና ይሁን፣ ለወልድ ምስጋና ይሁን፣ ለመንፈስ ቅዱስ ምስጋና ይሁን፣ ዛሬም ዘወትርም ለዘላለሙ አሜን እያለን ጸሎቱን እንቀበላለን። ከዛ ጸሎቱ ይቀጥላል። አሁንም ስብሐት ለእግዚአብሔር ሲል እኛ ደግሞ ርቱ ይደሉ እያለን እንቀበላለን በዜማ። ከዛ ካህኑ አሁንም ጸሎቱ ይቀጥላል። ከስር ያሉ ካህናት ደግሞ እነዚህን ጸሎቶች ይከፋፈላሉ። ይኸውልህ እዚህ ጋር የምታያቸው ከስር ያሉትን ጸሎቶች ካህናት ይከፋፈሉታል። የትኞቹን? እዚህ ጋር የምታየው ለምሳሌ ይካ የሚለውን ከስር ያሉ ካህናት ለአንዱ ጸሎቱን የሚመራው ቄሰ ገበዝ የሚታይ ይመስለኛል። ይኸው እዚህ ጋር ለከ ጊዜው የሚለውን እንዲደግም ይሰጠዋል። ከዛ ደግሞ ይኸው እዚህ ጋር የሚታይ ይመስለኛል አምላከ ብርሃን የሚለውን ደግሞ ለሁለተኛው ካህን እንዲጸልይ ይሰጠዋል፣ እንዲደግም ይሰጠዋል። ከዛ ለሶስተኛው ካህን ደግሞ ዋናው ፊቱን ወደ ምስራቅ አዙሮ ጸሎት የሚያደርገው ካህን እኛ ምዕመናን ተሰጦ መልሰን ጨርሰን እሱም ያንን ጸሎት ከመቀጠሉ በፊት ሶስተኛውን ጸሎትም ደግሞ ይኸው ገበዙ ንሴል ስለከ የሚለውን ጸሎት ለሶስተኛው ካህን ይሰጧል ማለት ነው። ስለዚህ ንሴል ስለከ ይሄ በአጠቃላይ በቃል የሚደገም ነው። ምን ብለው ነው የሚደግሙት የሚለውን እንየው። ዝም ብለን ከማለፋችን በፊት እንየው። ይኸውላችሁ ይኸው ምን ይላል አንደኛው ካህን ለከ እግዚኦ ለገባሬክ ሁሉ የሚለውን ጸሎት ይጸልያል። ምን ማለት ነው? አቤቱ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የምስጋና
የነግ ምስጋና እናቀርባለን። የሁሉ ዕውቀት ኃይል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርሃት ከዓለም አስቀድሞ ከአብ የተወለድክ አንተ እናመሰግንሃለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሠራዪተ መላእክት የምትመሰገን በእጅ ያልተፈጠርክ የተሰወሩት የፈጠርህ የማትታይ ንጹሕ ቅዱስ የምስጋና ህቡ ጥበብ ያስረዳ የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያስደረከን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን እያለ ጸሎቱን ይደግማል። ይህንን ጸሎት በደብሩ ያሉ ቄሰ ገበዝና ሊቀ ዲያቆን ይመሩታል ማለት ነው። ካህናቱ ግን ይህንን በቃላቸው ነው የሚደግሙት። ልብ በሉ፣ በዋናነት ጸሎቱን የሚመራው ካህን ፊቱን ወደ ምስራቅ አዙሮ ጸሎቱን ይመራል። ከዛ በኋላ ከስር ደግሞ እንደየጸጋቸው እንደየክብራቸው ገበዙ ለእያንዳንዱ ካህናት ይህንን በቃላቸው ነው የሚደግመው። አሁን ያልናቸውን በአጠቃላይ በግዕዝ ካህናቱ ይህንን በቃሉ ይደግማል። ከዛ በኋላ ደግሞ ሁለተኛው ካህን ይደግማል ያልኩት ደግሞ ክፍል ምንድን ነው? ካህኑ ምን እያለ ነው የሚደግመው የሚለውን ለማሳየት ያክል ደግሞ ይኸው አምላክ ብርሃን ወላዲ ህይወት እያለ ይደግማል። ይህንንም ካህኑ በቃሉ ነው የሚደግመው። ሁለተኛው ካህን ምን እያለ ነው የሚደግመው ስንል ደግሞ የብርሃን አምላክ ሆይ የህይወት መገኛ፣ የእውቀት መጀመሪያ፣ የእውቀት መጀመሪያ። ከዛስ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ፣ የቅዱሳን መምህርና የዓለም መሰረት፣ የንጹሐን ጸሎት የሚቀበል ወልድ ዋህድ አንተን እናመሰግናለን። ቀዳሜ በኩር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠህን ነውር የሌለብህ ንጹሕ አባት ብል ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩ ዘንድ መላእክት ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራክልን፣ ከጨለማ ወደ ብርሃን አወጣህን፣ ከሞት አዳነን፣ ህይወትን ሰጠህን፣ ከመገዛት ነፃ ወጣን እያለ ካህኑ ይቀጥላል። ይኸውላችሁ እስከዚህ ድረስ አያልቅ። ይህን ሁሉ ካህኑ በቃሉ በግዕዝ የሚደገም ጸሎት ነው። ይህንን በአጠቃላይ ይላል። በቤተክርስቲያናችን የሚጸለየው ጸሎት ይሄ ነው። ከዛ በኋላ ሶስተኛው ካህን ደግሞ ንሴል ስለከ ዘንተ ስባት ይላል። ኦኬ፣ ይህንን ጸሎት ይጸልያል። ምን ማለት ነው ይሄኛው ጸሎት? ይኸው በአማርኛው ትርጉሙ አለ እዚሁ ላይ። ከሁሉ በላይ የምትሆን እግዚአብሔር ልጁ ኢየሱስ ክርስቶስ ሆይ ጌትነት ለዘላለም የሚሆን መንግሥት ጋር በቃላችን ይህንን ምስጋና ሶስተኛ ጊዜ ለአንተ እናቀርብልሃለን። ፍጥረት ሁሉ በመፍራትና በመራድ ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረክልን ከጥፋት አድነ የህይወት ወደብ የሆንከን የዘላለም ድህነት አለኝታ ያለበት መሸሻ የሆንከን በባህር የተጨነቁትን የምታድን በምረበዳ ያሉትንም የምታድን በጽኑ ስርዓት ካሉትም ጋራ አብረሃቸው የምትኖር ከሞት ማሰሪያ የፈታህን ችግረኞችንና የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ካመንበት ከኛ መዓቱን ሁሉ የሚያርቅ ነቢያትና ሐዋርያት በህቡ የሚያመሰግኑ አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። ለአንተ አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድንም እየሰራን ይቀጥላል። ይሄ ሁሉ በቃል ነው የሚደገም። ይኸውላችሁ በትእዛዝህ እንሂድ ዘንድ አድርገን ሁሉን በቸርነት ጎብኘን፣ ትንንሾችንም ትልልቆችንም፣ ገዢውንም፣ ህዝቡንም፣ ጠባቂውንም፣ መንገውንም። አቤቱ አምላካችን ሆይ ክብር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና የሚለው ጋር ካህኑ በዜማ ይለዋል ማለት ነው። እዚህ ጋር ሲደርስ ኪዳን ጸሎት ላይ ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይዜኒ ወዘልፈኒ ለዓለም ወለ ትውልደ ትውልድ። እኔ ብዙ ድምፄ ስለማያምር ነው። ከዛ ዘያልቅ ለዓለም ዓለም ብሎ ጸሎቱን ይጨርሳል። ዘወትር ለልጅ ልጅ ለዘላለሙ የማይፈጸም ብሎ ጸሎቱን ያጠናቅቃል። ከዛ ወደ ምስራቅ ዞር ያልኩ እዮባ ካህን ይቀጥላል። ይኸው
ጸጋ ዘእግዚአብሔር ይሃሉ ምስለ ኩልክሙ ብሎ ጸሎቱን ይቀጥላል። የእግዚአብሔር ጸጋ ከእናንተ ጋር ይሁን ይላል። ከዛ ሁላችን ደግሞ ምስለ መንፈስ ከበለ እንቀበላለን። ከዛ ንሰብሆ ለአምላክነ ብሎ አሁንም ጸሎቱን ይመራል። ከዛ ፈጣሪያችን ናመስግነው ይለናል። እኛ ደግሞ ርቱ ይደሉ እውነት ነው ይገባል እያልን ጸሎቱን አብረን እንጸልያለን። ለምን? ከላይም ሲያዝ ሁሉም አብሮ በዜማ ይበለው ስለሚል ማለት ነው። ከዛ በኋላ አጽንው ህሊና ልብክሙ ይላል። ይኸው እዚህ ጋር አየው፣ አጽንው ህሊና ልብክሙ ምን ማለት ነው? የልቦናችሁን ሀሳብ አጽኑ። ከዛ ብነ ሀበ እግዚአብሔር እግዚአብሔር ዘንድ አለን እንልና አባታችን ወይ የሚለውን ጸሎት እንጸልያለን። ይኸው አባታችን ወይ፣ አባታችን ወይ፣ አባታችን ወይ፣ አቤት ወደ ፈተና አታግባን እያለን እንጸልያለን። ከዛ በኋላ ገበዙ ለሶስቱ ካህናት ከእንደገና ለሌሎች ሶስት ካህናትም ሊሆን ይችላል፣ ወይም ደግሞ በቦታው ላሉት ካህናት ከእንደገና ጸሎት በቃላቸው የሚጸልዩትን ጸሎት ከእንደገና ይሰጣል። ይኸው ይህ የሚለው ላይ ካህኑ ይበል ማለት ነው። እዛ ይሄንን ጸሎት በቃሉን ይደግም ይሰጠዋል። በአማርኛው ምን ማለት ነው? ብርሃንን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን ዓለም የፈጠረ ወደ ህይወት የሚመራ እያለ ይቀጥላል። ይሄ ሁሉ በቃሉ የሚደገም ነው። ይህን ሁሉ ካህኑ በቃሉ ይደግማል። በቃሉ ከደገመ በኋላ ምን እያለ ነው? ኦልሬዲ እያነበብኩልህ ስለሆነ እያየኸው ነው ብዬ ነው። ከዛ ለሁለተኛው ደግሞ ይሄኛው ጸሎት ይሰጧል። ይኸው አሁንም ይካ ይላል። ኦኬ፣ ምን ይላል እዚህ ጋር ደግሞ? እግዚኦ ኢየሱስ ክርስቶስ ስማን ቅዱሰ ይላል። ኦኬ፣ አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማን። ድዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሆናቸው፣ በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈወስክ፣ ሞትን ዘለፈው፣ ጨለማንም ሰቀየው፣ ብርሃንን የፈጠረ ህልፈት የሌለበት ፀሐይ የማይጠፋ ፋኖስ፣ በቅዱሳን ላይ ያለ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገልጸ ነፍስን የመለስካት አንተነ እያለ ያመሰግኗል። ይሄ ሁሉ የሚጸልየው በቃል ነው። ከዛ በኋላ አሁንም እንዳልኩ ለሶስተኛው ካህን ይሰጣል፣ በዜማ ብሎ ለሚጨርሰው ማለት ነው። ኦኬ፣ ይሄም በቃል ይደገምና መጨረሻው በዜማ ነው። ምን ብሎ? ይኸው ንሴልስ ለከ ዘንተ ቅዱሰ ብሎ ይጀምራል። ኦኬ፣ ንሴልስ ለከ ዘንተ ቅዱሰ ይላል። ይኸው የማይለወጥ በአንተ ማመን የሰጠህን አቤቱ ይህን ክብሩ ምስጋና ሶስተኛ ጊዜ እናቀርብልሃለን እያለ ካህኑ ይቀጥላል። ከዛ በኋላ የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግክልን ለሚያምኑብህ ቅን ልቦናን የፈጠርክ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠህን የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግክልን በመካከላችን ሆነ አስታረቅከን። አቤቱ የሚለምኑን ስማቸው። አቤቱ የምንለምንን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን ከጠላታችን ማታለል እንጠበቅ ዘንድ። የዘላለም ንጉሥ ሆይ ስማ፣ ባልቴቱን አረጋጋ። አባት እናት የሞቱበትን ልጅ ተቀበል። የተቃለሉትን በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው። የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላቸው መጠጊያውን አቤቱ አምላካችን ሆይ ክብር መንግስት የሚለው ጋር እዚህ ጋር ይሄንን በዜማ ይለዋል ማለት ነው። ይሄንን እዚህ ጋር ወለኩልነ ኩን ጸወነ እስመ ለከ እግዚኦ አምላክነ መንግስት ሩክ ይለናል። ከዛ ይህንን ጸሎት በዜማ ከጨረሰ በኋላ እኛ አሜን ብለን እንቀበላለን። ከዛ የመጨረሻው የኪዳን ጸሎት ካህኑ ወደ ምስራቅ ዞሮ ቅዱስ ብሎ የጀመረው ካህን ጸሎቱን ይቀጥላል ማለት ነው። ከዛ ጸጋሁ ለእግዚአብሔር ያሉ ምስለ ኩልክሙ ይለናል። ጸጋሁ ለእግዚአብሔር ያሉ ምስሌክሙ ሲለንኛ ምስለ መንፈስከ እንላለን። ከዛ አኮትው ለአምላክ ላይ እንላል። ርቱ ይደሉ ብለን ተሰጦ እንመልሳለን። ምን ማለት ነው? የእግዚአብሔር ጸጋ ከእናንተ ጋር ይሁን። እኛ ተሰጦ ስንመልስ ምን እንላለን? ከመንፈስ ጋር። ከዛ ፈጣሪያችንን አመስግኑት ይለናል። እውነት ነው ይገባል ብለን ምስጋናውን አብረን እንቀጥላለን። ከዛ ቅድም እንዳልኩ የደብሩ ገበዝ አሁንም ለሶስት ካህናት
ሶስተኛውን ካህናው ማንን ያረጋል? ሲመረ የነበረውን ማለት ነው። ቅዱስ ብሎ ጸሎት የጀመረውን ካህን ሶስተኛ ያደርግና በመጀመሪያ ለአንዱ ካህን ለከለአብ የሚለውን ይሰጣል። ለከለአብ ተብሎ የሚጸልየው ጸሎት ምንድን ነው? የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሰረት የልቦናችን ጠባቂ የሚለውን ጸሎት እስከ መጨረሻው ይጸልያል። ያው ውስጣውያናችን ብሩህ ያደረግክልን፣ የሌናችን ጨለማ አረቀ፣ ከአንተ በሚገኝ እውቀት አከበርከን እያለ ጸሎቱን ይቀጥላል። ከዛ በኋላ ደግሞ ለሁለተኛው ካህን ይኸው የወላችሁ እዚህ ጋር ንዌድሰከ እግዚኦ የሚለውን ጸሎት ይሰጠዋል። ገበዙ ንዌድሰከ እግዚኦ የሚለው ጸሎት ደግሞ ይቀጥላል። ይኸው እንዲህ ብሎ ሳናቋርጥ አርምሞ ጸላት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያው መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማህሌት ያመሰግኑሃል። ያንተን ምክር፣ ያንተን ቃል፣ ያንተን ጥበብ፣ ያንተን መጎብኘት፣ የላከውን ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ በባህሪ ሰብን ለማዳን በስጋ የተገለጸ እያለ ጸሎቱን ይቀጥላል። ከዛ በኋላ ይህንን ጸሎት በቃሉ ካለ በኋላ ዮባ የመጨረሻውን ጸሎት ቅዱስ ብሎ ሲመራ የነበረው ካህን ይኸው ይህንን ጸሎት ይጸልያል። ይህንን ጸሎት ጸልዮ ጸሎቱን ያሳርጋል ማለት ነው። ምን ብሎ ነው የሚጸልየው? ይኸው ለከዘም ልብነ ውዳሴ የሚለውን ጸሎት ይጸልያል። ኦኬ፣ ምን ይላል እዚህ ጋር በአማርኛው? ምስጋናን ሶስተኛ ጊዜ ከልባችን ለአንተ እናቀርባለን። ሕይወትን የምትሰጥ አቤቱ የቱታን ሰውነት የሚጎበኝ የተቸገረውን ሰውነት ሸለማትል ይቀጥላል። ከሀገራቸው የተሰደዱትን የሚያድን ለተራቡት የሚያስብላቸው ለተበደሉ የሚበቀልላቸው የምዕመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቷን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ከዛ ሀብተ ጸጋ ከሚለው ጀምሮም ከፈለጉበት ክፍል ጀምሮ በዜማ ይሉታል። ካህናት እስከሚችሉት ማለት ነው። በዜማ ሀብተ ጸጋ ወኃይለከ ዘንዌድስ ወይናርፍ ለዝሉፉ በአልባቤነ ናሰማስል አምሳለ መንግስት ከቦቱ በእንቲያከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስባት ወይዝ ለዓለም ዓለም ተብሎ ጸሎቱ ያልቃል። አሜን ብለን እኛም ማለት ነው። በዚህም ይኸው ካህኑ የሚለው እዚህ ጋር ያስቀምጧል። ይኸው ቅድም ያነበብኩል በእውነት የሚለምኑትን የሚሰማ ባልቴቷን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግስትህን ነገር በልቦናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ስለገለጸልን ምስጋና ጽን ያለው ለዘላለሙ ብሎ ያልቃል ማለት ነው። ከዛ በኋላ አሜን ብለን ሁላችንም ለአምላካችን ለእግዚአብሔር ከሰገድን በኋላ ካህኑ ጸሎቱን ያሰርጋል ማለት ነው። ጸሎቱን ያሰርጋል። በጸሎታችሁ አስቡን አትርሱን ያሉንን ተብሎ ስመ ክርስትና ይጠራል። ኦ አይርፍ ነፍሳት አግብርቲከ ዋይማቲከ ተብሎ ምን ማለት ነው? የሞቱትን ያንቀላፉትን የባሮችህን ተብሎ የክርስትና ስም ገብረ እገሌ ወለተ እገሌ እየተባለ ይጠራል። ከዛ በኋላ ካህኑ ስለ ሀገሪቱ፣ ስለ ሊቃነ ጳጳሳቱ፣ ስለ ሃይማኖት አባቶች፣ ስለ ዲያቆናቱ፣ ስለ አገልጋዮቹ፣ ስለ መምህራኖቹ፣ ስለ ሰባኪያኑም፣ ስለ ዘማሪያኑም፣ ስለ አገልጋዩም፣ ስለ ተገልጋዩም፣ ስለ ምዕመናኑ፣ ትዳር ስላለው፣ ትዳር ስለሌለው፣ ስለ ሁሉም ተጸልዮ ስለሚነፍሰው ነፋስ፣ ስለሚዘንበው ዝናብ፣ ስለሚበቅለው እህል ተጸልዮ እግዚአብሔርን ተማጽነው መጨረሻ ላይ በጸሎት ያሳርጉታል። ምን ብለው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር የሚል በደልን የሚደመስስ ንስሐን የሚቀበል ለአባቶቻችን ለሐዋርያ ስልጣነ ክህነትን የሰጣቸው
ከልጅነት እስከ እውቀት ያልሰራችሁን ኃጢአት እማይሰራ ኃጢአት ከኃጢአት እስራት እግዚአብሔር ይፍታችሁ ተብሎ ከዛ በኋላ ጸሎቱ በአጠቃላይ ይጠቃለላል ማለት ነው። ሰው የኪዳን ጸሎት ትርጉሙ ይሄ ነው ማለት ነው። ዜማ ትንሽ እንግዲህ ችግር ስላለብኝ ነው ያበላሸውባችሁ፣ እጅግ በጣም ይቅርታ። መምህር ዳዊት ይህ እንደው ባጎደፍ ኩርሶ የሚያስተካከሉት ነገር ካለ ለእርሶ ድል ስጥ። ኧረ በጭራሽ ጥሩ ነው በእውነት ቃለ ሕይወት ያሰማለን። ምናልባት እዚህ ጋር እንትን የምለው የኪዳን ጸሎቱ በእኛ አስተምህሮ ኒቆዲሞስና ዮሴፍና ኒቆዲሞስ በግዝረት ጊዜ በግዝረት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን በተለይ ኒቆዲሞስ እና ዮሴፍ ከመስቀል ላይ ልክ እንደ ማንኛውም እንደተራ ሰው they wanted to take the body and burn it አይሁዳውያን ማለት ነው። ኒቆዲሞስ እና ዮሴፍ ግን አይ አማርኛ ጥረስ አለብኝ ነው we want to give him an honorary burial below ግዝረት አድርገን በደንብ like we want to honor him below በሚገዝሩበት ሰዓት ምን እንበል ያው ድሉይ ጀምሰ ሲከፍል እንደማለት ነው ግዝረት ስላለ ነው። ምንድነው ግዝረት የቋንቋ ጥረት ነው። በጣም ይቅርታ እንግዲህ ይቅርታ አድርጉልኝ። የአማርኛ ጥረት ስላለብኝ አንዳንድ ጊዜ እንደዚህ ፊደሎች እንትን ይላሉና ግንዘት በጣም አመሰግናለሁ። እና በዚህ ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስትገንዙኝ እንዲህ ብላችሁ ጸልዩ ብሎ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብላችሁ ብሎ ባስተማረው መሰረት የኪዳን ጸሎት እንግዲህ አገኘን እንላለን። አሁን እዚህ ጋር ምንድን ነው ተዋህዶ እናነሳለን። ተዋህዶን የምናነሳበት ምክንያት እንዴት በዛ ሰዓት ክርስቶስ ይህንን ጸሎት ሊያስተምራቸው ቻለ፣ እንዴት ተናገረ የሚል ጥያቄ ይነሳል። ምክንያቱም በነገራችን ላይ ሞተ ዘኢይመውት ነው የሚለው እና የማይሞተው ሞተ በምን በስጋ ይቺ በምትለዋ ፊደል ትሰመርበት እና አሁን እንግዲህ ነፍሱ ከስጋ ተለይቶ ሞተ የምንለው ነፍስ ከስጋ ሲለይ ነው። እና በዛ ሰዓት ላይ ሲገነዝ መናገሩ እንዴት ተናገረ የሚል ጥያቄ ያስነሳል። እንዴት? ምክንያቱም ነፍሱ የለችም ውስጡ። ይህ የሚያሳየው ምንድን ነው? መለኮቱ ግን ከስጋውም ከነፍሱም ጋር ተዋህደዋል። ለይተን መለኮቱ ከነፍሱ ጋር ብቻ ነበረ ወይም ከስጋው ጋር ብቻ ነበረ ማለት አንችልም። ተዋህዶ የመለኮት ተዋህዶ ሙሉ ሰውነቱን ስለተዋህደው በነፍሱ ወደ ሲኦል ወርዶ ሰውን ነፃ እያወጣ ነበረ። በስጋው ደግሞ እዛው ሲገነዝ መለኮቱ ስጋ ውስጥ ነበረ። ዛሬ ቅዱስ ቁርባን ብለን የምንመገበው የምንቀበለው ቅዱስ ቁርባን መለኮታዊ ስጋ እንደሆነ ማወቅ እና መረዳት አለብን። እና በዚህ ሰዓት ብዙ ትምህርቶችም ስለ ተዋህዶ የምናነሳበት ነው ለማለት ነው። እና ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያልን ተዋህዶን ራሱ ምስጢርን የምናመጣበት ጊዜ የማይሞተው ሞተ። በጣም እኮ ትልቅ ምስጢር ነው። የማይሞተው ዘኢይመውት የሚሞተው አይደለም፣ የማይሞተው ሞተ በምን በስጋ እያለን ሚስጥረ ተዋህዶን የምናመጣበት ጸሎት ነው እና ትልቅ ጸሎት ነው ለማለት ነው።
እንግዲህ ወንድማችን ፈለገም በደንብ አድርጎ እውነቱን ለመናገሩት ጋር የተያዘ ነው። ሌሊት የሚደረግበት ሰዓቱ ማለት ነው። አሁን የጌታችን ግንዘት ጋር በተያያዘ ነው ሌሊት የሚሆነው ሰዓቷን ብቻ። ሌላው ግልጽ ነው። በጣም ገብቶናል። እናመሰግናለን። አዎ ሌሊት የሚደረግበት ምክንያት አንዱ ያ ነው። ነገር ግን ሰዓቱ ጉዳይ ቀኖና ነው። ስፔሲፊክ የግድ እግዚአብሔር ያክብርልን። እሺ ቢግ ዱ ነው የሚለው። ቢግ ዱ ይሰማል። እድሉን ስለታችሁኝ ናለው በየማርጋችሁ ምዕመናንም ሰላም ብያለሁ። እሺ ጥያቄ ነበረ? አዎ ጥያቄ ነበረኝ። ለዛም ነው የገባሁትኝ ከተፈቀደልኝ። እሺ ምን ነበር ጥያቄ? የእኔ ጥያቄ ምንድን ነው? የመጀመሪያው በእኛ ኦርቶዶክስ ቤተክርስቲያን ጸሎት፣ ዋና ጸሎት ተብሎ ዳዊት አለና ዳዊት ሉንግ ርዕሰ ሊቃውንት አባ ከበረ ኪዳንን ትምህርት ልሶ ነበረ እና የዳዊት ጸሎት ለሆኑ ነገር ግን አበይት ጸሎቶች የሚባሉ አሉ ወይ? የመጀመሪያ ጥያቄ ነው። ሁለተኛ ደግሞ ሌሎች ጸሎቶች አሉ። አሁን ለምሳሌ መዝገበ ሃይማኖት ላይ ያሉ እና አርጋኖን ባርቶስም ሌሎችም ጸሎቶች አሉ እነ ሰይፈ ስላሴም እና እነዚህም በምልክ መልኩ ነው በስቴፕ መጸለይ የምንችለው ወይ ደግሞ ዳዊት ዋና ጸሎት ነው ወይም ሁሉም ክርስቲያን ሊጸልይ ይገባል የሚል ትምህርት ስላየውኝም ነው። እነዚህ ጸሎቶችስ በምን መልኩ ነው መጸለይ ያለብን? እና ከዚህ ጋር ተያይዞ ደግሞ ምግብ ከተመገብን እና ሳንመገብ በፊት የምንጸልያቸው ጸሎቶች አሉ ወይ ነው። ሁለተኛ ደግሞ እኔ በግሌም የተቸገርኩበትን ወይም ደግሞ የሌሎች ምዕመናንም ጥያቄ ሊሆን ይችላል። ከልማድ ኃጢአት ለምሳሌ ንስሐ የገባንባቸው ኃጢአቶች አሉ እና ከእነሱ ኃጢአቶች ንስሐ ገብተንም የአይም ጸጸት አለቅለን ምን ማድረግ አለብን? ማለት ንስሐ ገብተን እግዚአብሔር ይቅር እንደሚ እናምናለንም በንስሐ መመሪታት ይነገረናል። ግን አንዳንዴ ከአይምሮችን የማይጠፉ በጸሎት ሰዓትን ጊዜ እየመጡ የሚረብሹ እንደዚህ አይነት ነገሮች አሉ እና ከልማድ ኃጢአትስ እንዴት ነው መላቀቅ የምንችለው የሚለውን ነው ልጠይቅ የፈለግኩት። እግዚአብሔር ይስጥልኝ፣ አመሰግናለሁ። ክብረት እሺ ወንድሜ። እሺ ድልዬ፣ ለአንተ ድል ስጥ። እኔ የመጨረሻው ሀሳብ ላይ ሀሳብ እሰጣለሁ ወንድሜ። የመጀመሪያው ጥያቄ ላይ የጸሎት አበይ የሚባበይት ጸሎቶች አሉ የጸሎት ዋና የሚባላ እና ሌሎች ጸሎቶች እንዴት ነው የሚታዩት የሚለውን ጥያቄ ጠይቋል ወንድማችን። ያስተጋባል ድምፅ እንዲህ? አይ አረ በፍጹም ሆቴልም ስላለው ሊሆን ይችላል። ምናልባት አሁን እሱ እንዳለው በግል የምንጸልያቸው ጸሎቶች ከሆኑ እንዳለው የጸሎት እንዲህ ነው እንዲያ ነው የሚባል የለም። ሁሉም ጸሎት ነው። አንደኛ ደረጃ ይሄ ነው፣ ሁለተኛ ደረጃ ይሄ ነው የሚባል አይደለም። በቤተ ክርስቲያናችን ትልቁ ጸሎት ግን ያው የቅዳሴ ጸሎት ነው። ይሄ ሁሉም አብሮ አንድ ላይ የሚያደርገው ወደ ምስጢር የምንሳተፍበት ስለሆነ ማለት ነው። ሌላው ግን እንዳልከው አሁን አባቶቻችን ዳዊት ትልቅ ጸሎት ነው፣ እውነት ነው። ውዳሴ ማርያም ትልቅ ጸሎት ነው። ሌሎቹም መልክም ድርሳንም ትልቅ ጸሎቶች ናቸው። ግን በአብዛኛውን ግን በቤተ ክርስቲያን የተለመደው ምንድን ነው ካልክ እንደኛ አሁን እንደው በከተማ እንደሚኖር እንደው ጊዜ የለንም ብለን በጣም ራሳችን ቢዚ ለምናደርግ ሰዎች ውዳሴ ማርያም፣ ገድል ዳዊትን ልንደግም እንችላለን። ወደ ገዳም ግን ስንገባ ግን እጅግ ሰፊ የሆነ የጸሎት ስነስርዓት ነው ያለው። ዳዊቱን ይደገማል፣ ገድሉ ይነበባል፣ በተለይ የዕለቱ ስንክሳር ይነበባል። ያለው የሚችል ሰው ውዳሴ ማርያም፣ ከዚያ በኋላ ወንጌል፣ ዮሐንስ ወንጌል፣ እሱን ጸሎት ያደርጋሉ። እሱን ከጨረሱ በኋላ ደግሞ በየተራ የሚጸልዩቸው ጸሎቶች ደግሞ ይኖራሉ። እነሱ ራሳቸው በለመዱባቸው በልምድ በሚሄዱባቸው መልኩ ማለት ነው። እና ጸሎት እንዲህ አይነት ጸሎት ነው ያለው።
አንደኛ ጸሎት የሚባል ወይም ደግሞ ይሄ አንደኛ ሁለተኛ ይሄንን ሶስተኛ ይሄንን የሚባል የለም። በቤተ ክርስቲያናችን ትልቁ ጸሎት እንደነገርኩ የቅዳሴ ጸሎት ነው። ከዛ በተረፈ ግን ሌሎች ጸሎቶችን ጊዜ ያለው ሰው እኮ ሁሉንም ያነባል። እንትን ያለ ሰው ማለት ነው እንጂ በወቅቱ ግን አሁን ለምሳሌ ዛሬ 10 መሰለኝ አይደል ግንቦት 10 9 መሰለኝ ዛሬ መሰለኝ 9 ለምሳሌ ስንክሳሩን ብትሄድ የንግስት ሌኒን ረፍት ያነሳል። ያንን ያነባሉ። በዛው ሌሎች በዛሬ ለት ረፍታቸው የሆኑ ብዙ ቅዱሳን ሊኖሩ ይችላሉ። የነሱ የተጻፈ ገድል ካላቸው ወይም ደግሞ ስንክሳሩ ላይ ያለውን ታሪክ የሚያነባለ ውዳሴ ማርያም ዳዊቱንን ዮሐንስ ወንጌልንን በቃ የሚያነባለ። ከዛ መልፍ ሲል ደግሞ ሌሎች ጸሎቶችን ደግሞ የሚደግም ይኖራል። በዚህ ደረጃ እንደዛ ተረዳው። ድሉ ያመሰግናለሁ። የጸሎት አበይት አለ ወይ? ጸሎት ሁሉ ትልቁ ጸሎት ምንድን ነው ለሚለው ጥያቄ አለ። በቤተክርስቲያናችን የጸሎት ሁሉ የበላይ ጸሎት አለ። የጸሎት ሁሉ ትልቁ ጸሎት ቅዳሴ ነው። ቅዳሴ ማለት በቤተክርስቲያናችን ቅዳሴን የሚስተካከል ጸሎት የለም። ምክንያቱም ህብስቱ ወደ መለኮት ስጋ፣ ጽዋ ወደ መለኮት ደም የሚቀየርበት ስለሆነ። ከዛ ውጭ ደግሞ ሌሎች መጽሐፍትን መጸለይ እንዴት ነው? ምንም ችግር የለውም። ዳዊትም አንድ ሰው ቢጸልይ መልካም ነው፣ ለበረከት ነው። ድርሳነ ማህያዊንም እለት እለት የሚጸልይ ሰው ቢኖር ለበረከት ነው፣ ምንም ችግር የለውም። እነዚያን ጸሎቶችን መጠቀም ያን ያክል ብዙ የሚያመጡ ልዩነት የለም። ከዛ ውጭ ግን በዘልምድ ስለሚሰሩ ኃጢአቶች ላልካቸው ሀሳቦች አንዳንድ ነገሮችን ተናገረ። ለሌሎች ቶሎ ቶሎ እድል ለመስጠት እየተከፋፈልን አንዳንድ ሰው ብንቀበል ይሻላል። መምህር ዴቭ አንድ ጥያቄ፣ እድሉ የአንድ ሰው ጥያቄ፣ እኔም የአንድ ሰው ጥያቄ እያደረግን ብንቀበል ይሻላል። በዘልምድ የሚሰሩ ኃጢአቶች አሉ። ያው አሉ። እንደምታውቁት ንስሐ ገብተን ንስሐ ከገባን በኋላ ከእንደገና በቃ በነፍሳችን በቃ ንጹህ እንደሆነን ፊል ካረግን በኋላ ከእንደገና በነፍሳችን እድፋምነት እንዲሰማን የሚያደርጉበት አጋጣሚዎች አሉ አልፎ አልፎ። ከእንደዚህ ነገሮች እንዴት ነው ልንርቅ የምንችለው? አሁንም ንስሐ በመግባት አሁንም ንስሐ በመግባት። ለምንድን ነው አስባችሁ ታውቃላችሁ? አምላካችን እግዚአብሔር ዳዊትን እንደ ልብ ያለው ይኸው መመረ ዴቭ አሉ እዚህ ጋር። ለምንድን ነው አምላካችን እግዚአብሔር ዳዊትን እንደ ልብ ያለው? አስተውሉ እንግዲህ ማለት እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስ ከእናታቸው ማፀን ሲወጡ አምላካቸው እግዚአብሔርን በንጽህናና በቅድስና ያመሰግኑ የነበሩ አባቶች ናቸው እስከ ተጋድሏቸው ፍጻሜ ድረስ። ግን አምላካችን እግዚአብሔር እነሱን እንደ ልብ ያላላቸው። እነ አብርሃምን እነ ይስሐቅና ያዕቆብን ብዙ መስክሮላቸዋል። ግን እግዚአብሔር አምላክ እንደ ልብ ያላላቸው። ኢዮብን እግዚአብሔር አምላክ እንደ ልብ ያላለም። ለምንድን ነው ዳዊትን እንደ ልብ ያለው ካልን ዳዊት ጎበዝ ክርስቲያን ነው፣ ብልጥ ክርስቲያን ነው። ንስሐ ይገባል። አምላኩ እግዚአብሔርን ይቅር በለኝ ይለዋል። ከዛ በኋላ ግን ዳግም በሆነ አጋጣሚ በኃጢአት ቢወድቅ ግን ዳግም ከእንደገና ንስሐ ይገባል። ስለዚህ ለመተው ማድረግ ያለብን ትልቁ ጥረት ምንድን ነው? ትልቁ ነገር ስጋችንን መቅጣት ነው። የግድኛ ክርስቲያኖች አጽዋማትን ባንጠብቅ መልካም ነው። ማለት ኦርቶዶክስ የሆናችሁ ሴቶች ወንድሞች፣ ወንድም ሆናችሁ ሴቶች በወጣትነታችሁ በዚህ ሰዓት በሆነው የእድሜ ጊዜ ላይ የምትገኙ ክርስቲያኖች በብዙ ነገር የምትፈንተኑ ሰዓት በርከት ሲሉባችሁ የግድ ስጋችሁ መቅጣት መልካም ነው። ምክንያቱም ነፍስ ከስጋ ጋር ታግለው ያሉ ናቸው። ስጋ ነፍስን ልታሸንፍ የምትችለው እኛ ስናግዝ ነው። ስጋ ነፍስም ደግሞ ስጋ ልታሸንፍ የምትችለው እኛ ነፍስን ስናግዛት ነው። ስለዚህ ትንሽ ስጋን መቅጣት ያስፈልጋል። እንደው አብዝተን ስጋችን እንዲደላው እያደረግንም ከሆነ እንደው በተወሰነ መልኩ ብንጾም ብንሰግድ መልካም ነው። ከዛ ውጭ ግን ስህተቶች ይፈጠራሉ። ስህተቶች ሲፈጠሩ በአጠቃላይ ዳግም ከእንደገና ንስሐ እየገባን መንፈሳዊታችንን በንስሐ የታጠበና የጣፈጠ ማድረግ እንችላለን። ወንድሜ ተመንዶ መልሽ ሊሆን ልክ ነው። ተመልሶ አመሰግናለሁ። እግዚአብሔር ይስጥልኝ። በእናንተ በኩልም ምንም ስለሰጠን እግዚአብሔር። በዚሁ አያይዤ ግን እችን ሰዎች ምናልባት ያው በቲክቶክ በደንብ እየተማረን ያለ ነው፣ መጽሐፍ ቅዱስን በደንብ እያነበብን ያለ ነው፣ በወንድሞቻችንም ገዛ እግዚአብሔር በሰጠን ወንድሞች እና
መጽሐፍ ቅዱስን ጀማሪ አንባቢ እንደመሆናችን ትልልቅ ሚስጥራትም ላይ ያላቸውን ምዕራፎች ከማንበብ በፊት እንደው ቀለል ያሉ ለምዕመናን ተግሳጽ ያላቸው እና እንዲህ ቀለል ያሉ ለምዕመናን ቶሎ የሚገቡ አይነት ምዕራፎች ይኖራሉ እና ከመጽሐፍ ቅዱስ በተለይ መጽሐፍ ቅዱስ መጀመሪያ እንደማንበብ እንደጀመረ ክርስቲያን የየትኛውን የመጽሐፍ ቅዱስ ክፍሎች በማንበብ ብጀምር ነው ጥሩ? ይህን የሚለውን በዚሁ አያይዛችሁ መልስ እንድሰጡኝ ነው። እግዚአብሔር ይስጥልኝ። የአገልግሎት ዘመናችሁን እግዚአብሔር ይባርክ። አመሰግናለሁ። በጣም መልካም። ጥሩ ጥያቄ ነው። መጽሐፍ ቅዱስ መነበብ ያለበት ከመጀመሪያው ጀምሮ ነው። በነገራችን ላይ ግን ጥናት ሲደረግ ትምህርት ስትማሩ ቢቻል የሚያስተምራችሁ አካል ቢኖር ወይ ደግሞ ትምህርቱን በሌላ ፕላትፎርም የምትከታተሉበት ነገር ቢኖር ጥሩ ነው። ከዛ ውጭ ግን እኔ ከዚህ ብትጀምሩ ማለት አልፈልግም በግሌ እና ከመጀመሪያው ጀምራችሁ አንብቡ። እግዚአብሔር አምላክ ለእኔም ለእናንተም ለሁላችንም ሚስጥር ጥበብን ይግለጽልን። እሺ፣ ለአልፋ ድልንስ አልፋ ለመምህር ዳዊት ጥያቄ አቅርብላቸው ወይ ጥያቄ አቅርቢላቸው። ሰላም፣ እንዴት ዋላችሁ? እግዚአብሔር ይመስገን አለ። እግዚአብሔር ይመስገን። አንድ ጥያቄ ተጠይቄ ነበር እና እስኪ ትንሽ ግራ ስለገባኝ እንድመለሱልኝ ነበረ። ማቴዎስ 24:20 ላይ ይሄ ሽሽታችሁ በክረምት ወይንም እና በሰንበት እንዳይሆን ተግታችሁ ጸልዩ የሚለውን እስኪ እንድነግረኝ ነበረ ትርጉሙ። አለ የትኛው ላይ ነው? ማቴዎስ 24 ማቴዎስ 24 እሺ፣ ጥያቄው ምንድን ነው? አለ ወንድማችን አልፋ አሉ አሉ ወይ ሰንበትና ክረምት የተባለው ምሳሌ ነው ቀጥተኛ ነው የሚወሰደው ነገር? እሺ፣ እነዚህ ጥያቄዎች እንግዲህ በአንድምታ ላይ ነው የሚፈቱት። አንዴ ጊዜ ትሰጠኛለህ? ምክንያቱም ከራሴ ከምመልስ እያነበብኩልህ ይሻላል። እንግዲህ ዋናው ሀሳቡ እዚህ ላይ ያለው ስለ ዓለም መጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት የሰበከበት ጊዜ ነው እና የዓለም መጨረሻ እንዴት ይሆናል ብለው ሐዋርያት ሲጠይቁት ወየውላችሁ እያለ ወየውላችሁ፣ ምክንያቱም በጣም የሚያስፈራ ጊዜ ነበረ። ማን ነው ጊዜ ነው የሚሆነው እያለ ያስተማረበት አውድ ነው ይሄ። እንግዲህ ፊት ለፊት ያለው በእንግሊዝኛ ስለሆነ በእንግሊዝኛ ላንበቡ። ከ15 ጀምረ The day is coming when you will see that Daniel the prophet spoke about the sacrilegious object that caused desecration standing in the holy place. ከዛ በኋላ reader pay attention, ልብ በሉ አለ። Then those in Judea must flee to the hills. A person out on the deck of roof must not go down to the house to pack. A person out in the field must not return even to get a coat. How terrible it will be for pregnant women and for nursing mothers in those days. And pray that your flight will not be in winter or in the Sabbath, ይላል። አንድምታው ፈለገ ካለ ምናልባት ስፔሲፊክሊ ሰንበትና ዊንተር ያለበት ምክንያት ለምንድን ነው ነው ጥያቄው። ፈለገ አለ እዚህ ነገር? እሺ ወንድማችን አልተቀመጠልህም? አይ አልመለስኩትም፣ እያየሁት ነው። እና ምናልባት አንተ ሰንበትና ማንበብ ያስፈልጋል መልሱን ለማግኘት እና እያነበብኩ ነው። አዎ ምዕራፍ 24 ቁጥር 20 ላይ ነው። ማቴዎስ 24 ቁጥር 20 እንግዲህ በዚያን ጊዜ ዓለም ከተፈጠረ ጀምሮ
እስከዛሬ ድረስ የማያልቅ ከዚያም በኋላ የሚስተካከል የሌለ ታላቅ ሰራዊት ትቀጥል መምህር። ፈለገ ቀጥለው እንትን እያነበብኩት ነው። እና ምንድን ነው ዮሐንስ አፈወርቅ ይሄንን ሲፈታው ምን ብሏል? recall that this discourse is addressed to the Jews. ይሄ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው ለአይሁዳውያን ነው። he's speaking here of the ills that should overtake them. እንግዲህ የሚወሰዱበትን ጊዜ እያስተማራቸው ነው። He's not speaking primarily to the apostles. Like the main message, he's talking to the Jews. Johannes Afwerk. They were nowhere around when the Vespasian did these things. Indeed, most of the apostles would soon be dead or in other distant parts of the world. Hawariyat, like Jesus Christos ergat boala, wadiya moto alinna, primarily la Jews yetanagarano. Pray that your fight may not be in winter or on Sabbath. አለ የተሰማ ነው አለ መልካም pray that it not be in the winter because of the difficulty of the season. winter ማለት ይቅርታ አማርኛው እየጠፋኝ ነው። winter በአማርኛው ምንድን ነው ወንድማችን? ክረምት ላይ ማለት ነው። በክረምት ጊዜ ሊከብድ ይችላል ነው እንግዲህ ሲዝኑ ስለሚከብድ በዚህ ጊዜ ባይሆን ለእናንተ ጥሩ ነው። pray that it may not be on the Sabbath day because the absolute authority exercised by the law. እንግዲህ ለአይሁዳውያን ሰንበት ትልቁ ቀን ነበረና በዛ ቀን ከሆነ it is exercising the authority ይላል ዮሐንስ አፈወርቅ. for they had need of flight and of swift flight. The Jews would not dare to flee on the Sabbath day because of the law. okay, so Johannes Afwerk milo mindinno Ayhudawyan be sanbet ken sira ayseru ainqasaqasum ayhedum ena dagim mitsat be sanbet kohone አረ የትም አንቀሳቀስም ብለው እንዳያስቸግሩ የማለት አይነት ሐሳብ አለው ነው ዮሐንስ አፈወርቅ የሚለው። በሰንበት እንቅስቃሴ ስለሌለ if the fright is on the Sabbath መንቀሳቀስ አይችሉምና ሊከራከሩ ነው ወይ የሚል አይነት አንድምታ ነው ዮሐንስ አፈወርቅ የሚሰጠው። ኤርሎስ ደግሞ ይሄንን ያብራራ ምን አለ? perhaps this saying contains a puzzle. ይሄ ምናልባት ግራ ሊያሰኝን ይችላል። It admonishes us to pray that our departure from this body would not happen in time of rest from good works, which the Sabbath signifies. በእረፍት በምናርፍበት ቀን ፍልሰት የምናደርግበትም ቀን እንዳይሆን እረፍት ቀን ስለሆነ ሰንበት አለ። ከዛ በኋላ nor in the time of unfruitfulness, which is winter. በክረምት ደግሞ ፍሬ የምናገኝበት ጊዜ አይደለም። በዚህ ፍሬ በማናገኝበት ወቅት ፍልሰት ብናደርግ ለኛ ጥሩ አይሆንምና በዚህ ወቅት እንዳና ፍልሰቱ እንዳይሆን እንጸልይ አለ። it is notable however that god did not create the winter of misfortunes. እዚህ ጋር ግን አለ ቄርሎስ ይሄንን ስንል ክረምትን ለመጥፎ ነገር ብቻ አይደለም የፈጠረው ይላልን አይደለም። winter means the time that we are possessed by the flesh fleshly passions. ክረምት ሲምቦላይዝ የሚያደርገው የስጋ ስሜታዊ ነገሮችን የሚያንጸባርቅበት ጊዜ ነው የሚል አይነት አንድምታ ነው ያለው። ምናልባት ማሳየትም ካስፈለገ ይቻላል። ይሄ እንግዲህ የቄርሎስና የዮሐንስ አፈወርቅ አንድምታ እንዲህ ብሎት ነው የሚፈቱት። ቃሉን መምሬ እጅግ በጣም ነው የምናመሰግነው። አልፋ ወንድማችን ተመልሶልሃል ሀሳብ? አዎ ተመልሶልኛል። እሺ ወንድሜ እግዚአብሔር ያክብርልህ።
ኦኬ፣ ወደ ሌላ ጥያቄ ከመሄዳችን በፊት ደምረው እንደምን አለ የማየውን ቪዲዮ ሰርተ እኔ ለአገልግሎት አላባ ሄጄ ነበር እና ከአንድ ፀጉሩ ገባ ገባ ካለ ሰው የልጆች አባት የማይጠበቅ ስለ እውነት በጣም በጣም ያሳዝናል። በመሰረቱ እኔ እግዚአብሔር ምስክሬ ነው የምላችሁ እንደዚህ አይነት ነገሮችን ከእግዚአብሔር በታች እኔ ምንም የምመካበት ነገር የለም። ነገር ግን ደምሮ በነገሮች እኔ ስሜቴ የሆነ ብዙ ነገሮችን ማጣት አለበት ብዬ አላም። ምክንያቱም ስለ ቤተ እምነቴ ማንም እንደዚህ ቢል ማንም እንደዚህ ቢል ዮሐድን እንትን እላለሁ። እውነት ለመናገር እንደዚህ አይነት ችግሮች ቢፈጠሩ ከማንም ይልቅ ተጎጂ የምትሆኑ አንተ ነው። ምክንያቱም ማንም ሰው ሃይማኖታዊ ጉዳይ ምን ያክል ሴንሲቲቭ እንደሆነ ይታወቃል። እና ሀሳብን መቃወም ሌላ ነው፣ የሰውን ደም ደግሞ ማስፈሰስ ሌላ ነው። ሶ ያንተ ኢንቴንሽኑ ያ ነው። እኔ ትንሽ የማይሆን ስለሆነ በጣም ቃላቱ ደብሮኝ ነው። እና ከማንም የበለጠ ተጎጂ የምትሆነው አንተ ነህ። የልጆች አባት የሆነ ሰው እኔ ገና ልጆች አልወለድኩኝም፣ ገና ትዳር አልመሰረትኩኝም፣ ግን እስከማውቀው ድረስ የልጆች አባት የሆነ ሰው ወጣትነት እሳትነት ካላቸው ሰዎች የተሻለ የሚረጋጋ ሰው እና ደምረው ከኦርቶዶክሳውያን ጋር ህብረት ስታደርግ የነበረው ፎቶዎችን አንስቼ የሆነ ፐብሊክ ላይ እበትነዋለሁ የምትል ከሆነ ያሳዝነናል። እኔ አሁን በዚህ እኔ አንተን አላርቅም። ለምን እኔ እንደፈለክ እያነሳኝ ያትለቀው እኔ ችግር የለብኝም፣ ግን ነገ ከነገ ወዲያ ችግር የሚመጣው አንተና ቤተሰብ ላይ ነው። እኔ እግዚአብሔር ምስክሬ ነው የምልህ። ምንም ላስፈራራ እኔ ምንም ነገር ልል አይደለም። እንደዚህ አይነት ነገር ደምሮ ብቻ አይደለም ሌላም ፕሮቴስታንት መጥቶ እንደው ችግር እፈጥራለሁ ቢል ችግር የሚፈጠረው ራሱና ቤተሰቦቹ ላይ ነው። እንደዚህ አይነት አካላዊ ጉዳት የሚያደርሱ ነገሮች አይደሉም። በቤተ ክርስቲያን ውስጥ ገብታ ሳታቅ ትክክል ነው እያልኳቸው አይደለም፣ ሳታቅ ገብታ መዝሙር የተሐድሶን ዝማሬ እንኳን የዘመረች እህት እንዴት አይነት ስቃይ ስታይ እንደነበረ ሁላችንም የምናስታውሰው ነገር ነው። ከዛ ውጭ ግን ያቺን ሴት ማሰቃየት ማንገላታት ኦርቶዶክሳዊ ስነ ምግባር ነው ወይ? አይደለም። ግን ሰው በሃይማኖቱ በእምነቱ ሴንሲቲቭ ነው እና ደምረው እንደዚህ አይነት ኮንተንቶች ባይኖሩ እኔ በወንድምነት ደስ ይለኛል። ለምንድን ነገ ምክንያቱም ጥሩ ስላልሆነ ለምንድን ከዛ ደግሞ በዚህም ደግሞ ተበሳሽተው ደግሞ ኦርቶዶክሳውያን ያንተን መውጫ መግቢያ ፈልገውን ደግሞ አንተንስ ላይ ለምን ሌላ ችግር ይፍጠሩ? እነሱስ ለምን ይሳሳቱ? እና ለምን ቲክታክ ፕላትፎርም ውስጥ ከመመሪያነት ይልቅ በሉ ፕሮቴስታንቶቹን ፈልጉ እንደዚህ አድርጉ ወደሚል ደግሞ የጥላቻ እንትን ለምን ይቀየራል? እና ስህተትም እኔ ከይዋድ ብዙ እንደተማርክ ተስፋ አደርጋለሁ። እንደዚህ አይነት ቃላቶችን ስትናገር እርግጠኛ ነኝ ይዋድ የከፋ ቃልን እንደማይመልስም እርግጠኛ ነኝ። ደምረው በጥቅሉ ግን ይሄ ስህተት ነው። ሃይማኖት ማንቋሸሽ ማለት ደምረው አንዳንድ ፓስተሮች እንደሚያደርጉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ንዋያተ ቅድሳት በማይገባ ክብሩ በሌላቸው ሰዎች ማስያዝ፣ ቤተክርስቲያኒቷ የማታምንበትን ነገር ታምናለች ማለት ያ ነው። ከዚ ውጭ በማስረጃ የምንከራከርባቸው ነገሮች እንከራከርባቸዋለን። እኔ እንደማምንበት ከሆነ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ድንግል ማርያም አማላጅነት ብሎ ያምናሉ? አዎ እናምናለን። ይሄ እናንተ ከተቃወማችሁት መፍታችሁ ነው መከራከር። ከዛ ውጭ ግን እንደዚህ አይነት ነገር ታናሽ ቢሆንም እኔ መምከር እፈልጋለሁ፣ በጣም ስህተት ነው። ለቤተሰብ ልታስብ ይገባል። እንደኛ አንተ ፍንዳታ አይደለም፣ እኛ ፍንዳቶቹ ራሱ አሁን ልባችን ስብር ብሎ ደህና ዋላችሁ ስንባል ጎንበስ ብለን ነው እግዚአብሔር ይመስገን እያለን የምናልፈው። እኔ አሁን ለምሳሌ እኔ ያንን ነገር አልፈልጉም። ሰዎች እኔን ወደ ተሳሳተ መንገድ እንዲመሩኝ ስለማልፈልግ እንደዚህ አይነት ጉዳይ ውስጥ አልገባም። እና እኔ ደምረው የልጆች አባት እንደሆንክ ነግረኸኛል፣ ባለትዳር ነህ። እንደዚህ አይነት ነገሮች ሲፈጠሩ አንተ እንደው ችግሩ ችግር የለም እቋቋማለሁ ልትል ይችላል፣ ግን ለልጆች ማሰብ አለን። ለልጆች ማሰብ እንኳን እንዲህ ተብሎ አይደለም፣ ሰው ባልሰራው ነገር ራሱ ስሙ እየተወነጀለ ይጠፋ የሉ ባልሰራው ነገር ሰው ምንም በማያውቀው ነገር ይወነጀላል። እንዴ እሱ እንደዚህ አድርጎ እንዲህ አድርጎ ይባላል። እና ጥንቃቄ ያስፈልጋል፣ ጥንቁቅ መሆን ያስፈልጋል። እኔ እንደ እንትኑ
ከፍ ዝቅ አድርጌ አንተን ተሳድቤ እንደውም እንደዚህ ምናምን ማለት እችላለሁ፣ ግን እንደ ወንድምነት ምንም ቢሆን የተወሰኑ ቀናቶችም ቢሆን ተገናኝተናል፣ ምግብ ተመግበናል። እኔ እንደው ተመሳሳይ ሰዓት እንትን ባንል ያው አንድ ላይ ተቀምጠን ተጨዋውተናል። መንፈሳዊነቱ ይህ አይደለም እና ያረካቸው ነገሮች በአጠቃላይ ደምሮ በጣም ስህተት ነው። ስሜታዊነት ሊኖርብን አይገባም። ምንም ነገር ቢፈጠር ስሜታዊነት፣ እኔም ኦርቶዶክስ ጋር ስሜታዊነት ሊፈጠር አይገባም። ስለ እምነት ቀንተ ከሆነ እምነትን ስትቀና እንደ ጴጥሮስ ሰይፍ አስተህ አይደለም እምነት የምታቀነው። እንደው አቅሙ ቢኖር እንደው አንተ ወደፊት ጠቅላይ ሚኒስትር ብትሆን አንተኛን ትጨርሰናለህ ማለት ነው። በዚህ አይነት እንደ ጴጥሮስ ሰይፍ አንስተው አይደለም ለሃይማኖት ቀናይነትን የምናሳዩ። ሰው ጌታችን ምንድን ነው ያለው? በሰይፍ የሚያጠፉ በሰይፍ ይጠፋል ነው ያለው። ዮሐድን ፎቶውን እንደዚህ አረገዋለሁ ስትል እዳ እኮ ነው ለአንተ። ምክንያቱም የሆነ ስህተት የሰራ ሰው እንደ ቀይል ነው የሚቀበዘበዘው። እና ለቤተሰብ ለራስም ዙሪያም ላሉ ሰዎች ማሰብ ማለቱ ጥሩ ነው። ከዛ ውጭ ደግሞ ዮሐድ ወንድም ነው ምንስ ቢል እኔ ማርቲን ሉተር እንዲህ እንዲህ አይነት ነገሮችን አድርጓል። የተጻፈውን ነው እኛ የምንናገረው። ከልባችን አፍልቀን ቢሆን ደምረው እሺ ኦኬ። እንዴ አንተም እኮ መተህ እኮ የለም አይ የእናንተን ቤተክርስቲያን አስተምሮ ውስጥ ምንድን ነው ከሰሞኑ ደግሞ የመጣችሁት የሆነ ነገር አለ። ምን አይነት ሴጣን ነበር ያላችሁት? እናንተ አይደላችሁም ጥፋተኛ። ሲጀመር ቪዲዮ የሰረሰው የሆነ ሴጣን መንጉዞ ምናምን ምናምን የሚባል እና እንደዚህ አይነት ነገሮች ሲፈጠሩ የማስረዳቱ ግዴታ የኛ ይመስለናል አይደል? ደምረው እዚህ ጋር ጨርሻለሁ። አንድ ነገር ማለት ቢፈቀድልኝ ዲያቆን ፈለገ፣ ምናልባት መጀመሪያ ኮሜንቱ ይጥፋ ጥሩ ላይሆን ይችላል እና ሰዎች ስሜታዊ ሆነው የማይሆን ነገር ከማለት ይልቅ ነው። እሺ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው ትናንትና ተገናኝተን ነበረ ይሰማ ትናንትና ተገናኝተን ነበረ ሚኪ ቤት ገብተህ ይቅርታ ጠይቀሃል እና ምናልባት ከሰማኸኝ ወርደህ ነበረ። ልክ መናገር ስጀምር ናታን መጥቶ ከዛ በኋላ የሆነ ቃል መመላለስ ነገር ነበረ እና እዛ ላይ ባየሁት ነው እንግዲህ ጥፋቱ ጥፋት እንደሆነ ጥፋት ነው። ማንም እንግዲህ አይደለም ያለ ሰው እስካሁን ድረስ የለም። ግን እኔ ምንድን ነው ማለት የምፈልገው ይቅርታ ማለት ምን ማለት ነው? ይቅርታ ስትል እንዴት ነው ይቅርታ ማለት ያለብን የሚለውን ነገር ትንሽ ብናየው ደስ ይለኛል። ይቅርታ የምንልበት ምክንያት ስለምንድን ነው የሚለው ነገር ይታይ። ምክንያቱም አንተም እኮ ብዙ ጊዜ ብለዋል ሰምቻለሁ፣ ትናንትናም ራሱ እኔ ስለነበርኩ ያደረግኩት ጥፋት ነው ብለሃል። ከዛ በኋላ ግን የሰነዘርከው ብዙ ደስ የማይሉ ነገሮች አሉ። እውነቱን ለመናገር ከይቅርታ መንፈስ ጋር አብሮ ማሄድ ማለት ነው። ምሳሌ ስሰጥ ትናንትና ምንድን ነው ለምሳሌ እኔ ባለቤቴን የማይሆን ነገር ዝሙት ፈጥሬ እንበል ሄጄ ባለቤቴ ይቅርታ አድርጊልኝ ዝሙት ፈጠር ያለው ስል እንዴት እንደዚህ ታደርገኛለህ ብላ ብትቆጣኝ አንቺ እንዴት እንደዚህ ትኛለሽ ብዬ ደግሞ መልስ መመለስ የለብኝም። ቁጣው ቀኖናዊ ነው ብዬ አሜን ብዬ መቀበል አለብኝ። ምክንያቱም አጥፍቻለሁ። በቤተ ክርስቲያን እኮ ንስሐ ስናደርግ ቀኖና የሚሰጠንም ለዚህ ነው። ቅጣት አይደለም፣ በነገራችን ላይ ቀኖና ቅጣት አይደለም ግን ለሚመጣው ነገር ሪስፖንሲቢሊቲ መውሰድ አለብን። በዚህ በኩል አቡነ ሽኑዳ ትናንትናም ብየዋለሁ ብዙ ጽፈዋል እና ወንድማችን ደምረው ምንድን ነው የምጠይቅህ፣ ይቅርታ ስትጠይቅ የሰውን ቁጣ ለመቀበል ዝግጁ ነው ወይ? የይቅርታ መንፈስስ እውነቱን ለመናገር ትናንትና አላየሁብህም። ልብህን እግዚአብሔር ያውቀዋል። በውጭ ግን የሚታየው እውነቱን ለመናገር ትንሽ ያስደነግጥ ነበር። እኔ በበኩሌ አይ ይቅርታ ከጠየቀ እንደ ክርስቲያንነታችን ይቅርታውን መቀበል አለብን ለማለት በምዘጋጅበት ጊዜ ነው ሌላው ነገር የሆነው እና ይህን እንዴት ታየዋለህ ማለት ነው።
አይ ልክ ነህ ዲያቆን ዲያቆን ዳዊት ሰላም ላንተ ይሁን። ምንድነው ጀስት ልጅቷ ሊያ የምትባል ገብታ ነበረ እዛ ጋ ሪፍሌክሽን እየሰጠች ነገር ግን ነገሩ በቃ በዚህ እንዳይቋጭ በሚፈልግ አይነት መልኩ በጣም እየተከታተለኝ ይህን ያደርግ ነበረ። ገባ እንጂ ከዚህ ጋር ከዮሐድ ጋር ባለው ነገር አይደለም። ግን ለምን አታክ ታደርጋለህ? ለምን ትከታተለኛለህ? የሚል ስሜት ይሄ እኮ ማንም ነው እኮ የሚሰማው። ማንም ነው እኮ ይሄ ሊሰማው የሚችለው እኮ ማንም ነው። ለምን በቃ አተወኝም? እኔ ጀስት እዚህ ጋር ራሴን ሰሚት ካደረግኩኝ ለምን አተወኝም የሚል ሀሳብ ነው። ፕላስ ከእንግዲህ አሁን እኔ የገባሁት እንግዲህ እዚህ ጋር ያው ፈለገ የሰማ ስለመሰለኝ ነው እንጂ እኔ አሁን በገባሁበት ቤት ሁሉ እርግጥ ነው ያልሰሙም ሰዎች ሊኖሩ ይችላሉ። እንደገናም ደግሞ በጣም ያልተማመኑም ሰዎች ሊኖሩ ይችላሉ። እንዳልከው ቁጣም ያላቸው ሰዎች ሊኖሩ ይችላሉ። ሁሉን ነገር መቻል አለበት የምትለዋን ነገር ትገዥ ናት። ልክ ነህ። ቁጠኛ ሰው ሊኖሩ ይችላሉ። በቁጣቸው ልክ ደግሞ አንተ ቁጠኛ መሆን የለብህም። ይቅርታ ልብ ይዘህ ከመጣህ እነሱንም ማስተናገድ አለብህ ያልካት ቃል ገዥ ናት። እኔ አሁን በቃ እቺ ቃል ደስ ያለች ማለት ነው። በዚህ ልክ እንትን አላልኩም ነበር። ከዛ ውጭ ግን እኔ እንደው ለምን እንደዚህ ብንገናኝ ደስ ነው የሚለኝ። በቃ እኔ እና እሱ ብንገናኝ ነው የምልህ። ገባ አሁን በውስጥ የተጻፈ ነገር አለ። በቃ እሱ ሁሉ ነገር ትቷል ምናምን የሚባል ነው የሰማሁትኝና፣ ግን ከሱ በላይ በጣም ብዙ የሆኑ አሉ። እኔ ጀስት ማንም ያቀኛል እንደዚህ አይነት ነገር ውስጥ የመግባትን ፍላጎት የለኝም። ፕላስ ያው ከእንትን አኳያ ነው ጀስት ለምን ተነካብኝ ከሚል አኳያ ነው እንደዚህ ነገር ውስጥ የገባሁት። ይህኔው ደግሞ ቅድም ዲያቆን ፈለገ እንዳለው ትክክል ነው። በቃ ጀስት ማሰብ ካለብህ ሁለት ቀን ሶስት ቀን ወደፊት አስቀድመ ማሰብ አለብህ። ልጆች አሉ፣ ቤተሰብ አለ፣ ያለ ነገር በቃ ትክክል ነው። ገዢ ነው ፔሪድ። እኔ እኮ ግራ ገባኝ። እኔ ለመወያይ ስገባ ርዕስ እየተቀየረ የኔ ነው የሚሆነው። አየህ አሁን አንተ ቅድም ቆንጆ ትምህርት እያስተማርክ ነበረ። አሁን እኔ እውነት ከበደኝ። ጌታ በሚያውቀው ነው የምላችሁ፣ ጌታ በሚያውቀው እየተከታተልን መደብደብ ትንሽ ይደብራል። ፈለኝ እኔ ይቅርታ ጠይቅ። ቪዲዮ ሰራው ምን በቃ ከዚህ በለጠ አሁን እኮ ወንድማችን ጀምረው ምልህ ምንድን ነው፣ አንደኛ ነገር ኢትስ ናት ፐርሰናል ጉዳይ አይደለም። አሁን ዮሐድን እኔ አላውቀውም። አይ ዶንት ኖ ሂም አት ኦል። እዚህ ቲክቶክ ላይ ነው እንግዲህ መድረክ ብዙ ጊዜም ከሱ ጋር ላይቭ ላይ አብረን አንገባም ሲጀመር። ግን የተናገርከው ቃል ኦፌንድ አድርጎኛል፣ እኔን ማለት ነው። የኦርቶዶክሳውያንን እዚህ በተለይ ቲክቶክ ያለነውን ልጆች በሙሉ ኦፌንድ አድርጓል። ስለዚህ የፐርሰናል ችግር ብቻ አይደለም አንድ። ሁለተኛ እዚህ ጋር ልነግርህ የምፈልገው ምንድን ነው፣ አሁን እኮ አፍራሽ እንዳይሆንብህ ወንድሜ፣ ምክንያቱም ቁጣውን ለመቀበል ዝግጁ ነኝ ካል ከዚህ በኋላ አይ ዶንት ኖ ዋይ ከዚህ በኋላ ሰዎች በሙሉ እንደዚህ የሚሉኝን ሀሳብ የሚለውን ሀሳብ ባታመጣው ባይነኝ። እኔ አሜን ብለህ ተገቢ ይሄ ሲያንሰኝ ነው ብለህ ተቀበለው። አሁን ትናንትና የሰነዘርካቸው ነገሮች እውነቱን ለመናገር በጣም በጣም ከባድ ናቸው። ከጥፋቱ የማይተናነስ ከዋናው ጥፋት ጋር የማይተናነስ ማለት ነው። ምን ታመጣላችሁ የምታጋርብ እንደዚህ እንደዚህ አይባልም እውነቱን ለመናገር እና ይህንን አስብበት። እውነቱን ለመናገር አንዳንድ ጊዜ እኮ የአርምሞም ጊዜ አለ፣ የዝምታ ጊዜም አለ። እስቲ ቆይ ላስብበት የሚባልበት ጊዜ እና ይቅርታ እንግዲህ ዲያቆን ፈለገ እንትን ያስኩት ግን ይህንን ለማለት ነው። ደምረው እውነቴን ነው የምልህ ከልቤ ው ችግር የለም። አሁንም ነገርኩ እኮ በቃ ጀስት እንዳልከው ማነው ሚውት አድርጎ አንድ ሰው ያስተጋባል። ወንድሜ እንግዲህ ታውቃለህ ዮሐድ የሚሰራቸው ስራዎች አሉ። እንቅፋት መሆን አይጠበቅብኝም። ገባ እንቅፋት መሆን አይጠበቅብኝም። ስለዚህ እንዳልከው ሁሉም ነገር ለሁሉም ሰው በቃ በሚመጣው ነገር መመለስ ሳይሆን በቃ ይቅርታ ለሁሉም ይቅርታ ማለት ትክክል ነህ።
በዛ ልክ ዲፌንድ ማድረግ የለም። ግን ደግሞ እኔ እንደዚህ ሰውን ደግሞ እናንተ ማሰብ መቻል አለባችሁ፣ በተለይ እንደዚህ ነገሩን ከሮ እንዲሄድ የምትፈልጉ ሰዎች ማለት ነው። በቃ ጀስት መተው ነው ያለብን። ሁለት ደግሞ እናንተ መስለው ገባችሁ፣ እኔን ለማጥቃት ከቲክቶክ ለማስወጣት የሚፈልጉ ሰዎች አሉ። ኦርቶዶክሳውያን መስለው ማለት ነው። ገባ? ኦርቶዶክሳውያን መስለው ሳይሆኑ መስለው ለማስወጣ የሚፈልጉ ሰዎች አሉ። ስለዚህ እኔ አሁንም ነገም ሁላችሁም በእኔ እንድታዝኑ አልፈልግም። እኔ የእውነት የምሬ ነው የምላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ምስክሬ በጣም ለምን እኔ እዚህ ጋር ምድር ላይ ብዙ ጓደኞች አሉኝ፣ እናትና አባት ያለ ወንድሞች ያሉና የእውነት ነው እኔ ስኖር ማለት ነው የእውነት ነው የምኖር። እዚህ ጋር አስመስዬ አልኖርም። እውነታውን ስነግራችሁ ማለት ነው። ግን የሚሰድቡኝ ስድብ በጣም የሚዘገንን ነው። የሚዘቱብኝ በውስጥ የሚዘቱብኝ ብዙ ነገር የሚያደርጉኝ በጣም አሁን ከአንድ ክርስቲያን ይጠበቃል። በጣም እኔ አሁን እንደዚህ እስክሪንሾት አድርጌ ባሳይ ማለት ነው ፈልጌ በእውነት በጣም ግን ኦርቶዶክሳውያን አይደሉም። አሁን እነሱ ኦርቶዶክሳውያን አይደሉም፣ በቃ አይደሉም። አሁን እኔ ይኸው ምን አለኝ አንዱ፣ እኔ ልንገርህ በጩቤ ይኸው በጩቤ ክርስቲያኖች ወንጌል እስከ ሞት ድረስ ነው። እኛ ስናገለግል የሆነ ሰው ባለስልጣን እገሌ ከፈዋል፣ እንደው እንዲህ ከተባለ አምባሳደር እገሌ ይደብራቸዋል ምናምን ተብሎ አይደለም። ወንጌል እስከ ሞት ነው። በቃ መጥምቀ መለኮት ቅዱስ ዮሐንስ እኮ እስከ ሞት ድረስ ዋጋ የከፈለው እኮ ለዛ ነው። አንዳንዴ መንፈሳዊ አገልግሎት ምን ማለት እንደሆነ ብታውቁ መልካም ነው። መንፈሳዊ አገልግሎት ላይ ሆነህ እገሌ እንደዚህ አለኝ እገሌ እንደሰ ደስ ኦኬ፣ አይ ስለ ፈጣሪ ነው ማለት ነው ይህንን እየተቀበልኩ ያለሁት ብለህ ልትታገስ ነው የሚገባው። ከዛ ውጭ ግን አንተ ላረከው ነገር አሁን መምህር ዳዊት ምንድን ነው ያለው? እኛ ወደኋላ መመለስም አንፈልግም። የይቅርታ ፕሮግራምም አዘጋጅተን አይደለም አንተንም የጠበቅ ነው፣ ሌላ መርሃ ግብር ላይ ነው ድንገት የገባው ደሚ እና ምንድን ነው የይቅርታ ልብ ልናቅ ይገባል። የይቅርታ ልብ ሊኖረን ይገባል። የይቅርታ ልብ ማለት ምን ማለት ነው? ልክ በትዳር መሰለው በባልና ሚስት መሰለው እንዳስረዱት ባል ወደ ሌላ ሴት ሄዱ ብትቆጣ ባል መበሳጨት የለበትም። በቃ ምክንያቱም ቁጣው የሚጠበቅ ነው። ያንን ቁጣዋን አብሮ ታግሶ አቅፎ አባብሎ ይቅር በይ ብሎ ያንን ይቅርታ ከእሷ ማግኘት አለበት። አለበለዚያ ግን እሱ ራሱ ጥፋት አጥፍቶ ከእንደገና እንዳላጠፋ ሰው አካኪ ዘራፍ የሚል ከሆነ ግን ይሄ ይቅርታ ልብ አይደለም ነው ባጭው። ስለዚህ ደግሞ ወንድማችን ሲጀመር እግዚአብሔር አምላክ ይቅር ይበል፣ ሰውንም ይቅርታ የመጠየቅ ግዴታ የለብም ከጅምሩ። እውነት ለመናገር ይሄ ቲክታክ ላይ ያልተለመደ ነገር መጥቷል። አሁን ምንድን ነው ሰዎች እንደው በቃ ይቅርታ ምናምን፣ ልክ እነ ገሌን ይቅርታ ስንል እንደው ክርስቶስን ይቅር ያለን ያክል የሚሰማን ያለን ሰዎች ያለንበት ዘመን ላይ ያለ ነው። እና ሰውን ይቅርታ የመጠየቅ ግዴታ የለብም ሲጀመር። ፐርሰናሊ የአስቀየምከው የተናገርከው ይዋድን ከሆነ ምናልባት ይዋድን። ከዛ ውጭ ግን እኔ አሁንም እያልኩ ያለሁት የይቅርታ ልብ ቢኖርህ ነው እንጂ እግዚአብሔር አምላክ ይቅር ይበል ደግሞ ያረከው ነገር ከመንፈሳዊ አንግል ውጭ ለመንፈሴ ቅናት ቢሆንም አልኩ። ማርቲን ሉተር ሽንት ቤት ተቀምጦ ለጻፈው ሀሳብ ምናምን ምናምን ተባለ። ሶ ከዚህ በኋላ ማርቲን ሉተር የተባለ ምን የተባለ ሃይማኖት ለሚነካ ምን ለሚል ሰው እርምጃዬ እንደዚህ ነው የከፋ ይሆናል። እኔ የዩሃድን እንትን ለፖስቷል ምናምን ስትል ምንድን ነው የሚሆነው? ይሄ ቅናት መንፈሳዊ ቅናት አይደለም። ልክ አሁን በምን ምሳሌ ሰጠው? በጴጥሮስ ጌታችን ኢየሱስ ክርስቶስን በሌሊት ሐሙስ ሌሊት የአይሁድ ወታደሮች ሊይዙት ወደ እርሱ በቀረቡ ጊዜ ጴጥሮስ የማልኮስን አንገት ለመቁረጥ ሰይፍ ሰዶ ነበረ፣ ግን የማትሰማ ጆሮን ቆረጠው። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ጴጥሮስ ሰይፍህን ወደ መሬት ጣለው ነው ያለው። ጎበዝ ጴጥሮስ በል ሞክር፣ ሌላም አንድ አራት ሰው ምናምን ትንሽ ነካነካ አድርግ አላለም። አየህ፣ በቃ ጴጥሮስ ተሰርተሃል።
የተያዘው እኮ ጌታችን እኮ ነው። እንዴት ለሱ መያዝ ይገባዋል? ሊያውን በረከሱ ባይሁዶች እንጂ። እና ጴጥሮስ የናስበው እነዚህ ሲያደርግ ግን ጌታችን ኢየሱስ ምንድን ነው ያለው? ጴጥሮስ ያደረግከው ልክ አይደለም፣ ሰይፍን ወደ መሬት ጣለው። በሰይፍ የሚያጠፉ በሰይፍ ይጠፋሉ። እኔ እንደ ወንድምነት ነው ለአንተን ያልኩ ደሜ፣ እንደ ወንድምነት አንተ የልጆች አባት ነህ፣ ቤተሰብ አስተዳዳሪ ነህ፣ ልጆች አሉ፣ ነገን ማየት የሚናፍቁ ባለቤት አለች። ስለዚህ ለእነሱ ስትል ነገህን ያማረ ማድረግ አለብህ። ነገ ደግሞ ያማረ የሚሆነው እንዴት ነው? ከሰዎች ጋር እንዲህ ቁርሾ በመያያዝ አይደለም። ሲጀመር በቁርሾ የሚሰበክ ወንጌል የለም። እኔ አንተ በእውነተኛው መንገድ ላይ አለ ብዬ አላምንም። ግን አንተ በራስ አሁን እንግዲህ ለፕሮቴስታንት ቤተ እምነት ራስ አገልጋይ እንደሆንክ ነው ፊልም የምታደርገው። ሰው ከአገልጋይ አይጠበቅም። የይቅርታ ልብ ደግሞ ሊኖር ይገባል። ምን አይነት ቁጣም ሲኖር በቃ ትክክል፣ እንዲህ አይነት ቁጣ የመጣው ስላስቀየምኳቸው ነው ኦርቶዶክሳውያን፣ እንዲህ አይነት ችግር የመጣው ከዚህ አንጻር በቃ ሀሳብ ብቼ መናገር ነው እንጂ ነገሮችን እኔ ትኩረት መሆን መፈለግ ነው የሚመስለኝ። ደምሮ ትኩረት መሆን የማትፈልግ ከሆነ ግን እኔ እንደዚህ አይነት ቃላቶችን መናገር አግባብ ነው ብዬ እኔ አላምንም። ከዛ ውጭ ግን ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ደምረው እንደዚህ ነው እንደዚህ ነው እንደዚህ ነው እና ደምረው ያደረገው ነገር በአጠቃላይ እናውቃለን። እሱም እኛ ጋር ያሉ አገልጋዮች የሚናገሩትን የምናደርገውን ነገር በአጠቃላይ ያውቃል። ሶ ጠላታችን ነው ምናምን ቢሆንም መጽሐፋችን የሚያሰምረው ጠላታችሁ እንደራሳችሁ ውደዱ ነው። ሶ መንፈስ ህይወትን ኑሩ። አንተም ደሜ ወንድምነት ማጣት አለብህ ብዬ እኔ አላምንም። ሰው ጠላታችሁ እንደራሳችሁ ውደዱ የሚል አምላክ ያለን ጌታ የሆኑ አካላትን እንዲለይት አታክ እንድታረግ አያዝም አይፈቅድምም። ስለዚህ እኔ በግሌ እንደዛ ባይሆን መልካም ነው መልካም ነው ለማለት ወንድማዊ አስተያየት ለመስጠት ያስገባው። ለማንኛውም ኢኒዌይስ በርታ። ከይዋድም ጋር እንግዲህ ጨረሳችሁን ከሆነ ጥሩ፣ ይቅርታን ጠይቀ ከሆነ ጥሩ ነው። ከዚህም በኋላ የመለያየትን የግጭትን የጸብን የቁርሾን መንፈስ እግዚአብሔር አምላክ ያርቅልን ያርቅልን። አምላካችን እግዚአብሔር ስሙ የተመሰገነ። ደሜ እናመሰግናለን። ፈለግዬ እንዳታስወርደው አንዴ ፍቀድልኝ። ምንም ነገር እንዳትናገር እሺ። እንግዲህ ማይክሽን ሚውት አድርጊው ነው ያልኩት። እማዋይሽ አይደል? አዎ ሚውት ነው። ማይክሽን ሚውት አድርጊው። ሚውት አድርገው ለእናገ አይ ነው ማይክሽን ሚውት አድርጊው። በቀደምሮ አሁን እኔ በግሌ እዚህ ቦታ ላይ ማንም ሰው እየመጣ የሆነ የራሱን ሀሳብ እንዲናገር አልፈልግም፣ ማንኛችሁም። ከዛ ውጭ ግን አሁንም ሀሳብ የነገርነው ለራሱ ስንል ስለምናውቀው ለራሱ ስንል ነው እንጂ ደምረው ናዚ በይቅርታ ጠይቀን ምናምን ልል አይደለም ያመጣሁት። ባጭሩ በቃ የልቡን ራሱና አምላኩ እግዚአብሔር ያውቃል። ስለዚህ ምን አገባኝ ደምረው እያፌዘስ ቢሆን ይቅርታ ያለው ምን አገባኝ? ለራሱ እኮ ነው። ነገ ከነገ ወዲያ ከዚች ዓለም ተጋሎ ነፍሱ ስታልፍ የሚጠየቀው እሱ ነው። እኔ አይመለከተኝም ያ ጉዳይ እና ደግሞ በቤተክርስቲያናችን ስላላመነባቸውን ጉዳዮች እኔም እሱም አይመለከተኝም። በቃ እሱ ያለበት ቤተ እምነቱ የሚያምንበት ጉዳይ ነው። በሀሳብ ግን እንወያያለን አስፈላጊ ከሆነ በመጽሐፍ ቅዱስ የማስረጃ መወያየት ያለብንን ጉዳዮች እንወያያለን። ስለዚህ የሆነ አንዳንድ ነገሮች ላይ አግሬሲቭ አትሆኑ ፕሊስ። ኦርቶዶክሳውያን የሆናችሁ ቶች ወንድሞች፣ ምንም ይሄም መንፈሴ ቅናት አይደለም ነው ባጭው፣ መንፈሴ ቅናት አይደለም። ስለዚህ አግሬሲቭ አትሆኑ፣ ተረጋጉ። ደምረው ስለሰማ እናመሰግናለን። አትጥፋ ግድ የለህም ወንድሜ፣ እሱን አስፈቅደውና እኔ የምጠይቀው ነገር ኖሮኝ ነው እንጂ ክፉ አልናገርም። በእናንተ ፊት ክፉ አልናገርም አይደለም። እኔ አሁን ይቅርታ ጠይቁ አይደለ? አሁን አንቺን ምን ታናግርኛለች? ፈለገ ተናግሮኛል፣ ዲያቆን ያሬድ። ስለዚህ እኔም አንቺ ካስቀየምኩሽ ይቅርታ ጀምረው። በቃ አንተ ማንንም በግል ይቅርታ ማለት ግዴታ የለብህም ከጅምሩ። አንድ ሁለተኛ ደግሞ እማወይሽ በሚል አካውንት ላይ አማርኛ አይደል እንዲህ የምናገረው? እናንተ ኦርቶዶክሳውያኑ ትእዛዝ የማትሰሙ ከሆነ ህግ የማታከብሩ ከሆነ ማን እንዲሰማን ማን እንዲያከብር ነው የምትፈልጉት? የምናገረው አማርኛ ነው። ሌላ ፕሮቴስታንት መጥቶ እዚህ ግብ ግብ ቢፈጥር ስሙ ምናምን እያለ ሚውት ቢያበራ ቢዘጋ ኦኬ ፕሮቴስታንት ስለሆነ ነው እንበል። ኦርቶዶክስ ከሆናችሁ ገስ ላይ ተቀምጣችሁ ስነስርዓት ያዙ ስንል ለምን ስነስርዓት አትይዙ?
ምንስ ብታቂ? ምንስ መረጃ ቢኖር? ይቅርታ ወርጃለሁ። ወርጅ ይቅርታ ወንድሞቼ። ወይ ታሽ ተወጅ ይሻላል እንደዛ። ይሄ ምንም እኮ ይሄ ወይ ጀብዱ ወይ ጀግንነት አይደለም። በቃ አረፉ ሲባል አረፉ። እኔ እንደዚህ አይነት ነገር እኔ የት እንደለመዳችሁ አላውቅም። ስነ ስርዓት ሊኖር ይገባል። በቃ ባለው ነገር እረፉ ሲባል ማረፍ። እኔ እዚህ ጋር ተቀምጬ ፕሊስ ኦርቶዶክሳዊ የሆናችሁ ቶች ወንድሞች ተረጋጉ ሲባል መረጋጋት አለባችሁ። አስር ጊዜ ቆይ አንድ ጊዜ እኔ ካላናገርኩት ምናምን ምን እንዲፈጠር? አስር ጊዜ መጠየቅ የለበትም። እኔ ስለማላውቅ እኔ ስላልነበርኩኝ ይሄ ሰውዬ ሌላ ቦታ ሄዶ ምን ይበል ምን ያወራ ስላልሰማሁኝ ጀስት ስለማውቀው እንደ ወንድምነት አይደም እቺ ያልካት ነገር ስህተት ነች ምናምን ምናምን። አይ ይቅርታ ጠይቄያለሁ እኮ። አይ በቃ ነው እሺ። መምህር ዴቭ ደግሞ አይ የዛን ሰዓት እኮ ትንሽ ይቅርታ ልብ ግን አላየሁም። አረ እንደዚህ እንደዚህ ስለተፈጠረ ነው እሺ በቃ ጨረሰ። ከዛ ውጭ ሁላችሁም እየመጣችሁ የተነሳችሁ እንዲህ ነው እንድትሉ አይደለም ደምረውም የገባው እኔም ያስገባሁት። ስለዚህ ፕሊስ እንደዚህ አይነት እንትን አቁም፣ ስርዓት ያዙ ስርዓት ያዙ። በተለይ አንዳንድ እህቶች እኔ ሁላችሁንም አይደል፣ አንዳንድ እህቶች ስነስርዓት ያዙ። ይሄ ውስጣችሁ ያለን እንዴት ፈንቅሎ እየወጣ ዝም ብላችሁ እንደመጣላችሁ የምትናገሩቶች ስነስርዓት ያዙ። እኔ አይመቸኝም እንደዚህ ነገር፣ ነጭም ሆኑ ጥቁር እኔ አይመቸኝም። በቃ ማይክሽን ሚዩት አድርጊ ያልኩሽ ሶ ማይክሽን ሚዩት አድርገሽ በቃ ወደ ሌላው ሀሳባችን፣ ከዛ በኋላ ማንሳት ያሉብን ሀሳቦች ካሉ እናነሳለን። በቃ አለቅ። ሲጀመር እንደ ህጉ አልኳችሁ፣ እንደ ህጉ በግለሰብ ደረጃ ማንንም ይቅርቴ ማለት ግዴታ የለበትም። ይሄ ሰው እንዴ ግዴታ የለበትም። አሁን ነው አጉል የተለመደው፣ አጉል ዘማሪያኑም ከካዱ በኋላ ሲመለሱ ኦርቶዶክሳውያን ይቅር በሉ። ለምንድን ነው እኛ ይቅርታ የምንጠየቀው? እኛ ማንን እንዴ? እነዚህ ሰዎች ክደው የነበረው አምላካቸው ነው። ሰው ይቅርታ መጠየቅ ያለባቸው ክርስቶስን ነው። አለቅ። ስለዚህ ስነስርዓት ያዙ። ይሄ እንደው ደርሰን እንደው ቤቱ የእኛ ስለሆነ እንደው ደርሰን እንትን ካላለን ምናምን አትበሉ። እና እንደዚህ አይነት ሰዎች ካላችሁም እኔ ባህሪ እንደዚህ ስለሆነ እኔ ቤት ከዚህ በኋላ ርኩስ እንዳትልቁ፣ አትግቡም፣ ሀሳብም አትስጡ። እሺ፣ ለማንኛውም ወደ ሀሳባችን እንመለስ። ጥያቄ ያላችሁ ኦርቶዶክሳውያን ብቻ ትገባላችሁ። ሰው ጥያቄያችሁን ታቀርባላችሁ፣ ከዛ እንመልሳለን። እሺ፣ አጉል አትመጻደቅ ፈለገ። እሺ፣ አማን ማርያም ናግባ፣ እስኪ ናግባ ና ግባና ንገረኝ የቱ ጋር እንደተመጻደኩኝ። ና ግባ፣ ኢንቫይት ልኬልሃለሁ። ና ግባ፣ ኮሜንት ሴክሽን ላይ ቦታ ስለጠበበክ ና ግባ፣ ቶሎ በል። ለማንኛውም ለእያንዳንዳችሁ እኔ ሀሳብ ስሰጥ አልቆይም። ኤኒዌይስ ማንም ሆናችሁ ማን እደግመዋለሁ፣ ይሄ ለእናንተ መመጻደቅ ከሆነ እንኳን ተመጻደቁ። ኦኬ፣ ምን ታመጣላችሁ? ይሄ ለእኔ መመጻደቅ አይደለም፣ ግን መመጻደቅ ካላችሁት እንኳን ተመጻደቅኩኝ። አዎ እደግመዋለሁ፣ ማንም ሰው በግለሰብ ደረጃ ማንንም ይቅርታ የመጠየቅ ግዴታ የለበትም። ማንኛችሁምም ደግሞ አንተ እንደዚህ እንደዚህ አንተ እንደዚህ እንደዚህ ማለት ኦርቶዶክስ የሆነ ራሱ መብቱ የላችሁም። ቀኛ ማንም ተው እንጂ አንዳንድ ጊዜ ኧረ መንፈሳዊ ነገር ነው እያወራን ያለ ነው፣ እንደ መንፈሳዊ አክታት አድርጉ እንዴ። ማርያም መቅደላዊት ላይ ድንጋይ ይዘው ሊወረውሩባት የመጡ ሰዎች ላይ ጌታችን ኢየሱስ ክርስቶስ ምንድን ያላችሁ? ከእናንተ ንጹህ ይሁን እሷን ይውገራት። ልክ እንደው እናንተ ከሁሉም ከተጋጫችሁ ሰው ጋር እርቅ ፈጥራችሁ እንደመጣችሁ ሰዎች ሆናችሁ አክታት አድርጉ። እዚህ ጋር መታችሁ፣ እዚህ ጋር አሁን የኮሜንት የጻፍከውም ገስ ላይ የገባሽውም ሁላችሁም እዚህ ጋር ይሄ ኔጌቲቭ ኢምፓክት ያላችሁ ሰዎች ይሄኔ በሆነ በጓዳችሁ በሰፈራችሁ በመንደራችሁ በስራ ቦታችሁ ላይ ቁርሾቱ የያዛችሁ የመጣችሁ ሰዎች ናችሁ። ስለ እርቅ ምንም የማታውቁ፣ ስለ ይቅርታ ምንም የምታውቁ፣ ምንም እውቀቱ የሌላችሁ፣ መንፈሳዊ ነገሮችን ከማውራት ባለፈ ህይወቱ የሌላችሁ ሰዎች ናችሁ። ባይዘው ኦልሬዲ አፍ ሲከፈት ጭንቅላት ይታያል ስለሚባል ነው። ሶ ምንም ለእናንተ መለስን አልመለስን፣ እናንተን አስደሰትን አላስደሰትን ምን እንዳይለወጥ ነው። እና እየተመጻደኩኝ ከሆነ የሚመጻደቅ ሰው ለእናንተ አስፈላጊ ስላልሆነ ቲክታክ ፕላትፎርም ይመቻል። ሰው እስክሎል አድርጋችሁ ማለፍ በቃ ውጡ። ከዛ ውጭ ግን የሆነ መንፈሳዊነት እንደው አደገኛ መንፈሳዊነት እንዳለው ሰው አክት አታደርጉ ፕሊስ። ክርስትና አክት አይወድም። እሺ፣ አክት አታደርጉ። በቃ ስለ እውነት ኑሩ። እኔ እዚህ ጋር የምናገረው ደምረው እንዲደሰት ወይ የሆነ ጊፍተር ጊፍት እንዲሰጠኝ የሆነ ኦርቶዶክስ የሆነ እንትን እንዲል አይደለም፣ እውነቱን ነው። ስለ ሀቅ ስናወራ በቃ ደምረው የሰራው ነገር ስህተት ነው። ስለሰራው ክስተት ነግረነዋል።
ከዛ ውጪ ግን እንዴ ሳምንት ሙሉ ደምረው ይባላል እንዴ? የናንተ ንዴት አልበረደምና ከፍ ዝቅ ያረግን ሰው አንድ ሳምንት ሙሉ ይቦጨቃል እንዴ? አይቦጨቅ። ስለዚህ ተረጋጉ፣ አንዳንዴ ተረጋጉ። እና ቀድም እንደዚህ አይነት ኮሜንት ይጻፍከውም ወንድማችን እዚህ ለመርክበት የመንደር ወሬዎችን እዛው መንደር ላይ ማውራት ይችላል። ከዛ ውጪ ግን እዚህ መተ ጀስት ዩን አስቴት ለመስጠት ባትሞክሩ ጥሩ ነው። ይሄን ያው ለማንኛውም ሰው አሁን ከዚህ በኋላ መንቀበለው ኦርቶዶክስ የሆናችሁ ቶች ወንድሞች በቀኖና በስራ ዙሪያ ጥያቄ ያላችሁ እህቶች ወንድሞች ርኩይ ስላኩ እናንተን እንቀበላለን እናወራለን። ኦኬ እሺ ፌበን ኦኬ የለሽም እሺ ኬልቄዶን እሺ አመሰግናለሁ ፈለጌ በጣም ያው ጥያቄ ኦርቶዶክስ ነኝ ጥያቄም መጽሐፍ ቅዱሳዊ ነው ይህም ምንድነው ትላንትና ማንስቼ ነበረ በመሃል ያው እሱ ሲገባ ተቋረጠና ለዲያቆን ዳዊት ጠይቂያቸው ትንሽ ልዘጋጅበት ስላሉኝ ነበረ ያው አንተ ባለህበትም ያንን ነገር ማንሳት የፈለኩትም አንተም ጋር ያ መልስ ይኖራል ብዬ ስላሰብኩ ነው ያ ምንድነው በመጽሐፈ ኢያሱ ምዕራፍ 10 ከቁጥር 13 ላይ የሚያነሳው ቃል አለ ስለ መጽሐፈ ያሻር ያነሳል እዛ ጋ ፀሐይ እንደቆመች ጨረቃ እንደዘገየች እና ይህም ነገር በመጽሐፈ ያሻር ላይ የተጻፈ አይደለምን ብሎ ያነሳል እንደዚሁም ሁለተኛ ሳሙኤል ምዕራፍ 1 ከቁጥር 17 ላይ እነሆ ይህ በያሻር መጽሐፍ ላይ ተጽፏል ይላል እና ይህ ስለ መጽሐፈ ያሻር ብዙ ነገር እዛ ላይ እንደተጻፈ ያው በግዕዙም እንዳለና አብዛኛው ነገር እንደውም ተወስዶ በውጪ እንደጠፋ ይነገራልና ስለዚህ መጽሐፍ ከመጽሐፍ ቅዱስ በፊት የነበረ መጽሐፍ ነው ወይስ ምንድን ነው? ምናልባት 81 አህዱም ላይ 80 አህዱም ላይ ያልተካተተም ይኖራልና ስለዚህ መጽሐፍ ያለውን ነገር ኦርቶዶክሳዊ ትንታኔ እንድትሰጠኝ ነው። ምናልባት ይህንንም ጥቅስ ጠቅሰ ፕሮቴስታንቱም ቢሆን አሁን ደምረውም ቢሆን ስለ መጽሐፈ ያሻር ሚያቅም ከሆነ እንደው ከአንተ በፊት እድሉን ለሱ እንስጠውና ምንድን ነው የሚለው ስለዚህ እንዲያብራራልን ነው። አመሰግናለሁ ፈለጌ። እሺ እናመሰግናለን። ስትገቡ ሚዩት አድርጉ ፕሊስ። ጥያቄ ለመጠየቅ የምትገቡቶች ወንድሞች ሚዩት አድርጉ። ከዛሬ ኦርቶዶክሳዊ የሆኑቶች ወንድሞች ኦርቶዶክሳዊ የሆነን ጥያቄ ኦርቶዶክስ የሆነ መልስ የሚያገኙበት ነው እና የትኛውም ፕሮቴስታንት ለሚነሱ ኦርቶዶክስ ጥያቄዎች መልስ እንዲሰጥ እድል አልሰጥም። ሰው አሁን ያነሳውን ሀሳብ እውነት ለመናገር እኔ በግሌ መረጃ የለኝም እውነት ለመናገር የማያውቁትን ነገር መፈትፈት ትክክል ነው ብዬ አላስበም። እና መረጃው ስለሌለኝ ምን ላደርግ? እኔም ልልህ የምችለው ነገር በውስጥ መስመር አሁን ያልካቸውን ማጣቀሻዎች በውስጥ መስመር አስቀምጠልኝ። ሰው ምን እናደርግ፣ ኔክስት ዊክ አርብ ማለት ነው ተገናኝተን ስለዛ ያገኘናቸው መረጃዎች ምንድን ናቸው፣ የአንተ ጥያቄዎች ምላሾቹ እንዴት ናቸው የሚሉትን ነገሮች አብረን እናያለን። ምናልባት ናቲ የሚለው ሀሳብ ካለ እንስማ። ነገር ግን ይህ ሀሳብ ለናቲም አዲስ ከሆነ ተዘጋጅተን ቀጣይ ሳምንት አርብ እንመለሳለን። ዲያቆን ናቲ አለ? አለክ ናቲ? ዲያቆንዬ አመሰግናለሁ። ተባረክልኝ ወንድሜ፣ እወድሃለሁ። እሺ ቻው፣ ተባረክ። ሌላ ጊዜ በቃ መጥቼ እወያያለሁ። እሺ እሺ እናመሰግናለን። እሺ ናቲ ጫጫታ ላይ ነው። መልካም እሺ። ስለዚህ ኬልቄዶን ወንድማችን እጅግ በጣም እናመሰግናለን። ያለውን ሀሳብ እውነት ለመናገር ለእኔ እንግዳ ነው። ስለዚህ ከእኔ የተሻሉ አገልጋዮችን የመጽሐፍት መምህራንን እስኪ ኮንታክት ላድርግና ከዛ በኋላ ኔክስት ዊክ አርብ ብረሳ ራሱ ርኩስ ስልክ አስታውሰኝ ኮሜንት ሴክሽን ሊሆን አፈልግ
እሺ እሺ። በዛው ያው ሰርችም ስታረግ በእንግሊዘኛው ቡክ ኦፍ ጃሻር የሚል አለ እና ግዕዙ ግን ሙሉ ለሙሉ እንዲጠፋም የተደረገ ስለሆነ ኢንተርኔትም ላይ የለም። አብሮ ማጣቀሻ እንድታደርገው ነው። በውስጥ መስመር ልክልሃለሁ። እሺ፣ አመሰግናለሁ። በጣም ጠፍተዋል አልጠፉም የሚሉትን ነገሮች አንወስንባቸው። ለምንድን ቅድም እንዳልኩ እነዚህ ነገሮች በቤተክርስቲያናችን፣ በነገራችን የመጽሐፍት መምህራን የሚባሉ አሉ። የመጽሐፍት መምህራን ማለት እንደ ሰባኪያነ ወንጌል ሳይሆን ጉባኤ ዘርግተው የአራት ጉባኤ መምህር የሆኑ በተለይ ደግሞ በፍልሰታ ጾም መጽሐፍትን የሚተረጉሙ መምህራን ናቸው እና እነሱ በዚህ ጉዳይ ጠለቅ ያለ እውቀቱን ስለሚኖራቸው ምን እናደርጋለን? ጊዜ ወስደን ያልካቸውን እንትኖች አስቀምጥልኝ አንተ እና ሰው ምን እናደርጋለን? እንጠይቅና ከዛ በኋላ ጥያቄዎቹን አብረን እንመልሳለን ማለት ነው። ወንድማችን እግዚአብሔር ያክብርልን። አሚን አሚን። አመሰግናለሁ። እሺ እሺ። ከዛ ቀጥሎ የገባው ማን ነው? የማርያም 19 ሰላም ወንድሞቼ፣ እንዴት ናችሁ? እግዚአብሔር ይመስገን። እኔ ያለኝ አንድ ጥያቄ ነው እና አሁን በበዓለ ሃምሳ ንስሐ መግባት ይቻላል ወይ? እንደገና ወደ ገዳማትም ሄዶ ሱባኤ መያዝ ይቻላል ወይ? ይህ እንድትመልሱልኝ ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ኦኬ፣ እሺ፣ መልካም። በበዓለ ሃምሳ እንደዚህ አይነት ነገሮች በምን አንጻር ነው የሚታዩት? በዓለ ሃምሳ ማለት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሳኤውን የምናከብርባቸው ቀናቶች ናቸው። እነዚህ ሃምሳዎቹ ቀናቶች እንደ አንድ ተቆጥረው ሃምሳ አምስቱንም ቀን የጌታችን ትንሳኤን የምናከብረው ኢቨን ሮብና አርብንስ እንኳን አንጾምም። ለምን? እነዚህ ቀናቶች እንደ አንድ ቀን ተቆጥረው ማለት ነው። እና ስለዚህ በቤተክርስቲያናችን ስርዓት በእነዚህ ቀናት መጾም፣ ስጋን ማሳዘን ምን ማለት አይጠበቅም። ምክንያቱም ከሁሉ በላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሳኤ ስለሆነ ትንሳኤውን እስከ መጨረሻው ዕለት ድረስ ክርስቶስ ተንሥአ እሙታን በአብያየሁ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እያለን እንሰብካለን። ስለዚህ በእነዚህ ቀናቶች ላይ እንደነዚህ አይነት ነገሮችን አናደርግም። ምናልባት ግን እጅግ በጣም ወሳኝ አንገብጋቢ የሆኑ ጉዳዮች ግን ካሉ እነዚህ ጉዳዮች በካህን የሚፈቱ ናቸው። ካህናት ጋር ትቀርቡና ክርስቲያኖች ያለውን ነገር ትነግሯቸዋላችሁ። ምናልባት በእነዚህ ቀናቶች ላይ የግድ ቀኖና ተሰጥቷችሁ መጾም ያለባችሁ ነገር እንኳን ቢኖር ወደ ካህን ቀርባችሁ ለምሳሌ ስጋው ደግሞ ለመቀበል ከሰራችሁት ኃጢአት የግድ መንጻት አለባችሁ። ሰው እንደነዚህ አይነት ጉዳዮች እንኳን ቢያጋጥሟችሁ የግድ ንስሐ አባቶቻችሁን ማማከር ይጠበቅባችኋል። ንስሐ አባቶቻችሁ በምድር ያሰሩት በሰማይ የታሰረ ስለሆነ፣ በምድር የፈቱት ደግሞ በሰማይ የታፈተ ስለሆነ እነርሱ የሚያዟቸውን ትእዛዛት በማድረግ ክርስቲያናዊ የሆኑ ስርዓቶችን መሳተፍ ይቻላል። ሰው እንደነዚህን ነገሮች የካህን ውሳኔ ያስፈልጋቸዋል ማለት ነው። በነዚህ አጋጣሚ በነዚህ ቀናት መካከል እንደነዚህ አይነት ጉዳዮችን ለማድረግ የካህን ውሳኔ ያስፈልገዋል ማለት ነው። ስለዚህ ካህን ጋር መቅረብ ያስፈልጋል እህቴ። እሺ አለው አለሽ እህታችን፣ ሰምተሽናል። እሺ፣ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እሺ፣ ከዛ ዩዘር ይሰማል። ዩዘር እዚህ ገስ ላይ ያላችሁትን የመጨረሻ መቀበለው፣ ቶሎ ቶሎ በሉ። እሺ፣ ዩዘር ይሰማል አይሰማም? እሺ፣ እታች ላስወርድ። እሺ ኪና ይሰማል? ፈለገ ይሰማል? ኔ ይሰማል። እሺ፣ እንደምን አልክ ወንድማችን? ለእኔ አንድ የምናገረው ነገር አለ። አሁን ቅድም ስታስተምር በጣም ደስ የሚል ለምን በቅዳሴ ሰዓት የምናነባቸው በጣም እየተማረን ነበረ እና እንደዚህ እየተማርን ባለን ሰዓት አንዳንድ ችግሮች ሲፈጠር ለምንድን ነው በውስጥ መጨረስ የማይቻለው?
ምክንያቱም ምን ያህል ታይም ዌስት አረግ በሱ አንድ ነገር ሁለት ነገር እንማራለን እንማርበት ነበረ እና በጣም ክሎዝሊ ሆነን እኛ አንተ እንደምንሰማ ማወቅ አለብህ በጣም እየተማረን ለማወቅ እየጓጓን ነው ወደዚህ ስንመጣ ስለዚህ እንደው ቢለመድ ወደ ውስጥ ለውስጥ ብትጨርሱት ቢለመድ ያልሆነ ነገር እየተማርነን መልካም ነገር እየቀሰመ አንድ ሰው መጥቶ ኢሹ ሆኖ እንደዛ ሲወራና ታይሙን ዌስት ሲሆን በጣም ነው እንትን የሚለውና ጀስ ይሄ ቢለመድ ማለት ነው ለማለት ነው በቃ ጀስ በውስጥ ለመጨረስ ሞክሩ ምንም ነገር ቢኖር ማለት ነው ዲያቆን ዳዊት ነበረ ያስተማረን ነበረ እሱም ወጣ ምክንያቱም አየ ወዝ እንትን አልነበረም ምንድነው ስሙ እኔ ራሴ እንደው ከዛ ተቀጥላለ ብዬ ነው እንጂ ለወጣ ነበር ምክንያቱም ትናንት የሆነ ቤት ስንገባ ኢሹ ነበረ አንተ ጋር መጥቶ መልካም ነገር እየተማረ ኢሹ ሆኖ ታይማችን በቃ ዌስት ሆነ ማለት ነው ስለዚህ ይሄ ቢለመር ለማለት ነው አመሰግናለሁ እሺ ታችን እናመሰግናለን እግዚአብሔር ያክብርልን አንዳንድ ጉዳዮችን ግን በተሳሳተ መልኩ ባትረዷቸው ደስ ይለናል ግን ምን ያው እንግዲህ ምን ማድረግ ይቻላል እንግዲህ ብዙሃኑን የሚያስከፋ ነገር ከሆነ ግን እኛም እኔም በግሌ ልታረም ነገሮችን ላስተካክል እገደዳለሁ ነገር ግን የእግዚአብሔር ቃል ለኦርቶዶክሳውያን ብቻ የሚነገር ነው አይደለም በመሰረቱ የእግዚአብሔር ቃል ኦርቶዶክሳውያን ብቻ የሚነገር አይደለምና በመሃል ደምረው የፕሮቴስታንት ቤተ እምነት አማኝ ነው ሶ ማይሆን ልክ ጀስ እንደ ነፍስ ማጥፋት አይነት ወንጀል በሚመስል መልኩ ያልሆኑ ነገሮችን ሲናገር ማይሆኑ ነገሮችን ሲያደርግ ስመለከት ስለነበረ እንደ አንድ መንፈሳዊ እንደማቀው ሰው ያረገው ነገር ስህተት እንደሆነ ለመንፈሳዊ ቅናትም ከሆነ ጴጥሮስም ያረገው ለመንፈሳዊ ቅናት የተቻኮለው መቻኮል ስህተትን እንዳመጣ ጌታችን ኢየሱስ ክርስቶስም በሰይፍ የሚያጠፉ በሰይፍ ይጠፋሉ ብሎ እንደመለሰለት ነግሬ ደምረው ወንድማችንን እርሱ አገልጋይ ሆኖ ሳለ በሱ መነጽር እኔ ኦርቶዶክሱ ገና ከእግዚአብሔር ቃል የራቅሁ እንደሆነ ፊል ያረገ ባለበት ሰዓት እኛ እዚህ ጋር ተሰብስበን ያረከው ነገር ስህተት ነው ብለን በእግዚአብሔር ቃል ስንነግረው እግዚአብሔር ማን ማለይ ምን እንደሚሰራ አናቅ እና የእግዚአብሔር ቃል እስከሆነ ድረስ ምን ያደርግ ምን ያስተካክል እኛ ምናቀው ነገር የለም ሁልጊዜ ፐብሊክ ፊገር ላይ ያለው ነገር ብቻ አትመልከቱ ኦርቶዶክሳውያን ሰው የሆነ ሰው ሲመጣ ለዛም ሰው ማረግ ያለብን ማለት ያው ቃል ማካፈል ማለት ነው ያንን ቃል ምናካፈለው በመክንያት ነው ምክንያቱም ያም ቃል ለሱ ስለሚያስፈልገው መዳን ስላለበት ወደ ወነተኛው መንገድ መመለስ ስላለበት ለዛ ነው እንደዛ መናረገው ስለዚህ በዛው ይተረጂን እነ ዲያቆን እንኳን ከላይ ቢወጡት በእኛ ነው ሰዓቱ አሁን ገና እንጂ በእነሱ ገና ያው ትንሽ ሰዓቱ ቀየር ያለ ስለሆነ ለመደበኛ ስራ እኛ ቤት እስካሁን ድረስ እንደዚህ ነገር ተፈጥሮ ያቀምና ለማንኛውም በዛው ይተረዱት ግን ችግር የለውም ራስን ቀየር ነገሮችን ደግሞ ለመቀጠል እኛ ምን እንሞክራለን እናስተካክላለን እነታችንን አመሰግናለን ፈለገ አይ ቲንክ ያልኩህ ፖይንቴን አላገኘው የዳቆን ዳዊትና የኔ ታይም አንድ ሰዓት ልዩነት ነው ያለው እኔ እምለው ያልከው ነገር ሁሉ ትክክል ነው እግዚአብሔር ያክብርህ መልካም ነገር ለኛም እንደዚህ መሆን እንደሌለብን ለኦርቶዶክሶች እንደዚህ መሆን እንደሌለብን ተናግራለህ እሱ እኮ ልክ ነህ ግን ይሄንን በውስጥ ማረክ ትችላለህ እኛ ባላችን ታይም እዚህ መተን ነው እናንተን የምንሰማው ኦኬ አይ እሱን ደግሞ ኦኬ እሺ ችግር የለም በቃ ችግር የለም እኔው በውስጥ መሆን ያለበትን ቶፒኩን አትቀይሩት በቃ ቶፒኩን ችግር የለም ተረድቼሻለሁ እህቴ ይኸውልሽ ተረድቼሻለሁ አንድ ነገር አሁንም አዳምጪኝ በደንብ አድርገሽ በውስጥ የሚወሩ ማለት ፐርሰናሊ ያንን ሰው ብቻ የሚመለከት ጉዳይ አደባባይ ላይ ሳይወጣ ማውራት ያለብን ነገር ትክክለ ነው ወራለን ባጭሩ ግን
ለጀምረው ብቻ አይደለም የዛሬው ቃል የተነገረው ሁላችን እኔንም ጭምር ይመለከታል። ለደምረው ብቻም ይመለከት ብቻ አይደለም ሁላችንም ይመለከታል። ለምሳሌ የቴ አንቺ ስለ ቃሉ ብቻ ካለሽ ጉጉት ትክክል ራሱ ተቀየረ ብለሻል። ግን በዚህ መሃል ዛሬ ወዳጁን ይቅርታ ለማለት ያሰበ ሰው ስለመኖሩ በምን እርግጠኛ ነው? ደምረው በወዳጁ ላይ ያደረገው ነገር ስህተት እንደሆነ ለመንፈሳዊ ቀናተም ከሆነም ደግሞ መጽሐፍ ቅዱስ እንዲህ እንደማይል በነገር ነው። ልክ ደግሞ በማካከላችን ካሉ ሰዎች ስንቶቹ ወዳጆቻቸውን ይቅርታ ለመጠየቅ እርቅ ለመፍጠር እንዳሰቡ በምን እናውቃለን? ሶ ከዛ እንግል ተረዱ። ኤኒዌይስ ርዕስ ግን እንዳይቀየር ጥረት እናደርጋለን። እሺ አታስቡ፣ ችግር የለውም። እናመሰግናለን። እሺ ፍቅሩ የማረቀኝ እኔን አስወርደኝ እኔን አስወርደኝ። እሺ ፍቅሩ የማረቀኝ የሚላከው ይሰማል። ሰላም፣ እንዴት ዋላችሁ? ይሰማል ይሰማል። አንተ ጥያቄ ነበረኝና መጽሐፍ ቅዱስ ማንበብ የጀመርኩት ያው በቅርብ ነውና ሳነብ ማቴዎስ ወንጌል ምዕራፍ 23 ከአንድ ጀምሮ እስከ 13 ያለው መሰለኝ በግልጽ አልገባኝም። እና አሁን እኛ ቤተ ክርስቲያን ላይ ያ መጠሪያ አለና አልገባኝም፣ እንዴት ነው የተፈታው? ግልጽ አድርጊ። ማንም ራሱን ሊቅ አይበል፣ ማንም ራሱ መምህር አይበል፣ ሊቁ ክርስቶስ ነው ይላል እና እኛ ቤተክርስቲያን ላይ ደግሞ እከሌ ሊቀ ሊቃውንት እከሌ መምህር ምናምን ተብሎ ይጠቀሳል እና እንዴት ተፈቶ ነው እሱ ያ ምዕራፍ ላይ ያለው ነገር እንዴት ተፈቶ ነው የሚለውን ነገር ብታብራራልኝ። ይቅርታ። በጣም ጥሩ። ቃሉ ግልጽ ነው። አንቺ በደንብ ያላስተዋልሽው ክፍል የመጀመሪያውን ክፍል ነው። የመጀመሪያው ክፍል ማንም ራሱን ነው የሚለው። እሺ፣ ማንም ራሱን ሊቅ ነኝ አይበል፣ ማንም ራሱን እንደዚህ እንትን ነኝ አይበል፣ ማንም ራሱን ጌታ ነኝ አይበል፣ ማንም ራሱን የሆነ በሆነ ከፍታ ላይ አይስቀል ነው። ምክንያቱም ራሱን ሰቅሎ የወደቀው ጥንተ ጠላታችን ዲያብሎስ ስለሆነ ራሱን በራሱ አቡ ለሐሰት ነውና እኔ አምላካችሁ ነኝ ብሎ ራሱን ሾመ። ሰው በዚህም ደግሞ ጽልመትን ለበሰ፣ ከመንጸፈ ኤደን ወደ በርባን ውስጥ ተጣለ። ስለዚህ ልክ እኛም ክርስቲያኖች ክፍሉ የሚያስተምረው ስለ ትህትና ነው በነገራችን ላይ እና ማንም ራሱን ተነስቶ እኔ መምህር ነኝ፣ እኔ ሊቅ ነኝ፣ እኔ አዋቂ ነኝ፣ እኔ ቄስ ነኝ፣ እኔ ዲያቆን ነኝ ማለት አይችልም። ሰው ቤተክርስቲያናችን ሐዋርያ ቅበብሎሽ ያላት ናት። ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስን ደቀ መዛሙርቱን ሐዋርያት ሆነው አገልጋይ እንዲሆኑ የሾማቸው ራሱ ጌታችን ኢየሱስ ክርስቶስ ነው እንጂ ራሳቸው እኛ አገልጋይ ነን ብለው ራሳቸውን አልሾሙ። ክፍሉ ከዚህ አንግል ትህትና ነው የሚያስተምረው። ሐዋርያት ራሳቸውን እኛ ሐዋርያት ነን አላሉ። አሁን ላይ በየፕሮቴስታንት አዳራሽ የሆኑ ሰዎች የተነሱት እኔ ፕሮፌት እገሌ ይባላለሁ፣ እኔ ደግሞ ሐዋርያ እገሌ ይባላለሁ፣ እኔ አገልጋይ እገሌ ይባላለሁ፣ እኔ ደግሞ አሸር እገሌ ይባላለሁ እያሉ እንደሚቀጽቡት አይነት ነገር ፈጽሞ ክልክል ነው በመጽሐፍ ቅዱስ። ያንን ስም ከእውነተኛው ከሆነው ከሐዋርያ ቅብብሎሹ ያንን ማድረግ አንድ አገልጋይ ሊያገኘው ይገባል። ቅድም እንዳልኩሽ ለምሳሌ ሐዋርያ ማለት አገልጋይ ማለት ነው። እነዚያ ሐዋርያት ሲመትን ያገኙት ሹመትን ያገኙት ከራሳቸው ከልባቸው አፍልቆ አይደለም፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ለዛ ክብር እንዲበቁ ያደረጋቸው። በቤተክርስቲያናችን ያሉን ብፁዓን ሊቃነ ጳጳሳት እኔ ጳጳስ ነኝ ብለው አይደለም የሚሾሙት፣ ቤተክርስቲያን አምናባቸው ቤተክርስቲያን እኚህ አባት በቤተክርስቲያናችን ውስጥ ጵጵስናን ተሹመው በዚህ በዚህ አገልግሎት ቢያገለግሉ ብዙ ምዕመናን ያተርፋሉ ብላ ምናባቸው ነው የምትሾማቸው እንጂ ዝም ብለው ተነስተው እኔ ገሌ ነኝ ማለት አይችሉም ነው ባጭሩ። ሰው ክፍሉ የሚናገረው ከትትና ነው። ስለዚህ የመጀመሪያውን ክፍል አላስተዋልሽውም። ማንም እራሱን እንደዛ አይሰይም ይላል እንጂ አሁን ላይ በቤተክርስቲያን ባለው አገልግሎት ያለው ስያሜ በአጠቃላይ ስህተት ነው የሚል መልስ ሀሳብም ምንም ነገር አይናገርም። ስለዚህ ማንም ራሱን ቄስ ማለት አይችልም። ማንም ተነስቶ ራሱን ዲያቆን ነኝ ማለት አይችልም። ማንም ተነስቶ ራሱን መነኩሴ ማለት አይችልም።
ኦኬ መንኩስናው ከብዙ አሊቃነ ጳጳሳት ነው ሊቀበል የሚገባው ቅስናው ከብዙ አሊቃነ ጳጳሳት ድቆናው ከብዙ አሊቃነ ጳጳሳት ቆሞሱም ከሊቀ ጳጳስ ሊቀ ጳጳሱ ደግሞ ከፓትሪያሪክ ልክ እንዲህ ያለ ቅዱስ ሲኖዶስ ብላተ ጉባኤው ወስኖ ለቅዱስ ቤተክርስቲያን ባመነችበት ሲመት ሰጥተው ያገለግላል። ከዛ ውጪ ግን ማንም የተነሳበት ቤት እኔ እገሌ ነኝ ማለት አይችልም ነው።